Salam, Dennis Delinito de Dachu, Yetopia Satellite Television Narido Tacatao Chachin, Yeka Disava Studio Mitalal Flachu, Ignas Program Achino, Bezaru Ignas Program Achin, Enimata Sevacasalaca Disava Studio, Balderbuce, Asayesh Tamruke, German, Sablor Catar de Sec, Australia, Brisbane, Sostachu can Sostachinum, Canantagara, Uncoyalin, Resa Gudeo Chachin, Buana Net, Mirjana, Ya by Gudeno. እንግዲህ አባይን ጉዳይ ተከትሎ ምርጫው ጋር ተያይዞ ብዙ ነገሮች እየተንቀሳቀሱ ነው በሀገራችን በውጪ ኃይሎችም ከፍተኛ የሆነ ጫናም እየተፈጠረ ነው ማህበረሰባችንስ ወዴት ነው ምንድነው ማሰብ ያለበት ወዴት ነው ማጋደል ያለበት የሚሉትን የኛን ሐሳብ ከናንተ ጋር ዛሬ እናካፍላለን ቀጥታ እንግዲህ ወደ ምርጫው ነው መጀመሪያ ምን ሄደው የምርጫ ቦርድ ትላንትና አርብ አንድ መግለጫ አውጥቷል በተከታታይ በዚያ ጋጣሚ ምርጫ ቦርድ ያሉትን ነገሮች መግለጫ በማውጣት አስፈላጊውን መረጃ በመስጠት በጣም ተክቶ እየሰራ ነው ይሄ አንድ ትልቅ እንቅስቃሴ ነው መሻሻል ነው እንደሚታወቀው የመራጮች ምዝገባ እስከ ትላንትና ሚያዝያ 29 ድረስ ብቻ ነው የነበረው አሁን ተጨምሮ አንድ ሳምንት ተጨምሮ እስከ ግንቦት 6 ቀዳሚና እሁድን ጨምሮ ከተወሰኑ ያፋር ሶማሊያ አካባቢዎች በስተቀር ሌሎች ክልሎች ወይም ክፍላተ ሀገራት ያልወሰዱ እንዲወስዱ ይሄ መረጃ መጥቷል ላንድ ሳምንት ተጨምሯል ማለት ነው እንግዲህ እስከ ግንቦት 6 ያለውን ቀን ተጠቅሞ ማህበረሰቡ በተቻለው መጠን የምርጫ ካርዱን እንዲወስድ ነው እንግዲህ ብዙ ሰዎች ምርጫ ቦርድ እያሳሰቡ ያሉት በዚህ ወቅት አሁን በ41798 ያህል ምርጫ ጣቢያዎች ነው እየተሰጠ ያለው እስካሁን ትላንትና በወጣው መረጃ መሰረት ከተላንተና በፊት ያሉትን 3 ቀናቶች ሳይጨምር 28 ሚሊዮን 731935 ሰዎች ተመዝግበዋል ማለት ነው ለመምረጥ ከእንግዲህ ከ100 ሚሊዮን ህዝብ በላይ ነን 28 ሚሊዮን ብዙ አይደለም ስለዚህ የሚያሳየው ብዙ ምርጫ ካርድ ያልወሰደ አለ ሁልጊዜ ምርጫ ሲኖር ደግሞ ትልቅ ቁጥርም አይወስድም ምናልባት በአሁን ሰዓት ምን ያህል አስፈላጊ ነው የሚለው ነገር ሁላችንም አጽንኦት እንሰጥበት ነው እንግዲህ የአውሮፓ ህብረትም ኢትዮጵያ ለአቅመ ምርጫ አልበቃችም ለምርጫ የሚያስፈልገውን መስፈርት አታሟላምና ታዛቢም አንልክም እያሉ እያስፈራሩ ነው ከዚህ ጋር ተያይዞ እንግዲህ በሀገራችን ያሉ ባለስልጣናት ፖለቲከኞችም ብዙ ሐሳባቸውን እየሰነዘሩ ነው ምናልባት እኔ መጀመሪያ የመጣብኝ የ97 1997 ወይ በአውሮፓያን አቆጣጠር 2005 ምርጫ ላይ የአውሮፓ ዩኒየን ታዝቦት ነበር እና የዛን ጊዜ ምርጫው ሲሰረቅ ወይም ሲካደ ኢትዮጵያ አዝ እንግዲህ ወይዘሮ አና ጎሜዝም ነበሩ እውቅናም የህዝቡን ምርጫ መሰረቁ ቀና ሰጥተውታል በደንብ እንዳልተሰራ የነበረው መንግስት ድምጽ እንደሰረቀ ያንን አጋልጧል እንደዛም ሆኖ የአውሮፓ ዩኒየን ምን አደረገ ምንም ያደረገው ነገር የለም እየታወቀ 100%ም ተብሎ በዛ ደረጃ በፕሬዝዳንት በአሜሪካን ፕሬዝዳንት ኦባማ እንደዛ አይነት ውሸትም ሲነገር በተደጋጋሚ ብዙ ችግሮች ሲደረጉ ምንም አይነት መፍትሄ ያላመጣ የአውሮፓ ዩኒየን ዛሬ አታሟሉም ብሏል ትላንትና ግን የተሰረቀውን ድምጽ ለማስመለስ ምንም ነገር ለማድረግ ምንም እንቅስቃሴ ያላረገ አውሮፓ የዩኒየን ነው እንግዲህ ዛሬ ይሄንን መግለጫ ያወጣውና ከዚህ ጋር ተያይዞ ባልደረቦቼ እንኳን ደህና መጣችሁ ሰብሎርቅና አሳየሽ በዚህ ከዚህም ጋር ተያይዞና የምርጫውን አስፈላጊነት በተረጋጋሚ አንስተናል ጉዳዩ ግን ሊተውን አልቻለም በየጊዜው እየጨመረ ስለሆነ ጫናው ሐሳባችሁን እንድታካፍሉን ቀጥታ ወደ ካሳይሽ ልጀምር እሺ መቲ አመሰግናለሁ የአውሮፓ ኮሚኒቲን ምርጫ ልታዘብም ማለት በጥቅሉ ከመነሻው ነው መታየት ያለበት አሁን እየተደረገ ያለው ምንድነው ትሬንዱ ምንድነው ነው አሁን በነገራችን ላይ አውሮፓ ዩሮፒያንስ በብዛት በእንደነዚህ አይነት ጉዳዮች ከጀርባም ቢሆን አሜሪካን ነው የሚከተሉት እና አሜሪካ ጠንካራ አቋምኛ ላይ ይዛለች ምክንያቷን በአደባባይ አውጥታ ባትናገርም የምንገምታቸው ምክንያቶች አሉ ቲፒኤልኤፍ እና ቲፒኤልኤፍን የመሰሉ ድርጅቶች እና ግለሰቦች ወደ ስልጣን ካልመጡ የኢትዮጵያ መንግስት እንደዛ አይነት ኢትዮጵያዊ መንግስት ከሌለ
ጥቅሜ አይጠበቅም ብላ እሱን ለማስቆም ቆርጣ ተነስተለች። በቲፒኤልኤፍ ፍቅርም ባይሆን የቲፒኤልኤፍ አይነት አስተዳደር አሁን እየገፉ ያሉት አሜሪካኖች ዩሮፒያንስ እየተከተሏቸው ነው። በነገራችን ላይ አሁን አንታዘብም ሲሉ ሰበብ ፍ the whole time ሰበብ ሲፈልጉ ያያያናቸው ነው step by step በፍጹም ግን እነሱ እየገፉበት ያለው ነገር ምርጫን አያወጣም የሚለው አንድ እሱን ማረጋጋጫ እየፈለጉ ነው ያሉት። ምርጫ አያወጣም አይሆንም አገሩ ሰላም አይደለም ከተባለ ወደ ድርድር ነው። ድርድሩ ከነማን ጋር ነው? ከቲፒኤልኤፍ የቲፒኤልኤፍ ሽማግሌዎች ያሉም ግን ወጣቶች አሉ። ቲፒኤልኤፍ የሚባለው ድርጅት እንደገና ሪካቨር እንዲያርጉ አርገው አዳዲስ አባላት ወይም የነበሩትን ወጣቶች ሰብስበው እነ ጆዋርን ከስር ቤት ፈተው ሌላ ደግሞ እንዲህ አይነት መንፈስ የሚያራምዱትን እነ ዶክተር መረራን እነሱም ይሄንን ይያስተሳሰብ በደንብ እንዲሰራ በጊዜ ምርጫውን ምርስፈልግም ብለው ቦይኮት አድርገዋል። እነሆነ ግን እና የመሳሰሉትን ሰብስበው መንግስ ቢጤ ነገር ማቆም ስለሚፈልጉ እሱን ለማረግ ይያሉ ይያደረጉ ያሉት ምርጫው አይረባም ነው። ምርጫው ማይረባው የሚረባው ታዲያ የኢትዮጵያ መንግስት 100% አሸንፍ ያለው ያለበት ነው። ዓለም ላይ ኖሮ ያውቀው አይ ቲንክ ስታሊን ብቻ ነበር መሰለኝ 100 ያለው ስታሊንም 100 ያላል መሰለኝ። እና ዩሮፒያንስ ይያረጉ ያሉ ዩሮፒያንስ ከአሜሪካኖች ነው የሚከተሉት እና አሁን ይያደረጉ ያሉት እኔ እንደውም አለመምጣታቸው እና ያልጣላሁት አክሰሱ ቢሰጣቸውም ኖሮ ሌላ ችግር ይፈጥሩ ነበር። ምክንያቱም ችግር እየፈለጉ ነው ያሉት። በቃ እኛን ይሄ አሁን ያለው የኢትዮጵያ መንግስት ማስወገድ ፈልጋው በቃ እና እነሱ የሚፈልጉትን አሻንጉሊት በመርጫ ሰበብ ማምጣት ፈልጋው። ስለዚህ ተፈቅዶላቸው ቢታዘቡ ኖሮ ሌላ ያላየናቸው ችግሮች ደግሞ ይመጡ ነበር። ኑ ታዘቡ ተብለዋል። አንታዘብም ካሉ ብዙ ጊዜ የሚያስፈራሩት ያው በገንዘባቸው ነው። እሱ ነው እንጂ የሚቀረው እኛ ለምርጫ በቆ ይሆን ላቅማዳም እንደደረስን በምርጫ 97 ታይቷል። የኢትዮጵያ ህዝብ ባይ ዘ ዌይ 25 ሚሊዮን ሰው በቅትንሽ አይደለም መቲ በእነዚህ በሰለጠኑት ሀገራት እኛ ባለንባቸው ምልሽ 50% 60% በጣም ዋው የሚባልለት ነው። እና ትንሽ መጨመር አለበት ግን ትንሽ የሚባል አይደለም። እና ዩሮፒያንስ እና አሜሪካኖች ሰበብ እየፈለጉ ነው ያሉት በምንም መንገድ ይሄ ምርጫ እንዳይካሄድ ይሄንን መንግስት ለመቀየር የሚፈልጉትን አሻንጉሊት መንግስት አምጥተው ለማስቀመጥ ምርጫውን አለማረግ ወሳኝ ነው። ምርጫው ከተደረገ ያስቸግራቸዋል ከዛ በኋላ የተመረጠውን መንግስት ማስወገድ። ስለዚህ እሱ ነው። በአገር ውስጥ እየተደረጉ ያሉ እንቅስቃሴዎች በጣም በሚያስደስት ሁኔታ ሰው በየጊዜው ምርጫውን ሲሪየስ እየወሰደው አሁን እንደውም ሰልፎች እንዳሉ ነው ምን ሰማው ካርድ ለመውሰድ የመጀመሪያ ሰሞን ብለን ነበርኛም አንድም የኛ ሰው ችልተኛም ነው ከተፈጠረበት ውጅምብርን ባሻገር ምርጫ ያስፈልግም የሚል በጠላቶች ግልጽ የሆነ ደግሞ ወዳጅ በሚመስሉም ተቆርቋሪ በሚመስሉ በየሚዲያው ቁጭ ብለው የዩቲዩብን ገንዘብ በሚለቅሙ ከራሳቸው አልፈው ስለ ሀገር በማያስቡ ህዝባችን ውጅምብር ውስጥ ነውና በሱም ፍርሃት ካርዳል ያልወሰደ ነበር። አሁን ግን በጣም ጨምሯል። ደግሞ ቀድም እንዳልሽው አንድ ሳምንት ተጨምሮበታል ብለሻል። በዚህ አንድ ሳምንት ውስጥ ሆፕፉሊ ይጨምራልና ኢትዮጵያውያን መቼ እንደምንመርጥና እንደማንመርጥ ፈረንጅ እንደማይወስንልን ማሳየት አለብን። እኔ በዚህ ተማመናለሁ። ምርጫ 97 ያሳየን እሱን ነው። መምረጥ ስንፈልግ መምረጥ ስንችል አክሰሱ ሲኖረን ማረግ እንደምንችል ፈረንጆቹ ማረግ የሚሽሉት ገንዘባቸውን መያዝ ነው። ከዛ ውጪ ያለው ግን ኢትዮጵያ ህዝብ እየገፋበት ነው። ሌላው እንግዲህ ምርጫውን ለማስቆም ከፈረንጆቹ ጎን ለጎን ሁከቶች ናቸው የሚፈጠሩት ችግሮች በየቦታው ናቸው። እነሱን እንግዲህ ከጊዜ ጋራ እየተሻሻሉ ከመጡ ይሄ ምርጫ የሚቀር ነገር አይደለም። ምክንያቱም የህልውናችንም ጉዳይ ስለሆነ አገር እንደ ሀገር የመቀጠልና ያለመቀጠሏ ቁልፍ ሆኗል ዛሬ ምርጫ እና እንደዛ ነው እኔ የማየው።
ባለፈው ምሁራንም እንደዚሁ ተሰባስበው ያወጡት መግለጫ ነበር። ህብሩ ማህበረሰቡ መንቃትም አለበት፣ ወደ አንድ መምጣት አለበት፣ ኢትዮጵያ መዳን አለበት፣ ትልቅ ፈተና ውስጥ ነው ያለችው የሚል ነው የወጣው ነገር። እንግዲህ ኢትዮጵያ አሁን ያለንበት ሁኔታ ላይ ነው ያለነው። ምርጫው መደረጉና አለመደረጉ ከስከዛሬ በጣም ይለያል። ምርጫ ካልተደረገ እንግዲህ የተበታተነች ሀገር፣ ያልተናበበች ሀገር፣ ሁሉም ስልጣን የሚፈልግባት የሚበረቃቀሳትና የሚበታተናት አይ ነገር ጫፍ ላይ እንዳለ። ምርጫ ከተደረገ ፐርፌክት ምርጫም ባይሆን ጥሩ እንኳን ምርጫ ባይሆን አንድ ስቴፕ ወደ ምርጫ መጠጋትና ሴንትራል ገቨርንመንት ማዕከላዊ መንግስት ምንም ቢሆን ሀገርን እንደ ሀገር ይዞ የሚቀጥል በህዝብ የተመረጠ ይኖራል ተብሎ ነው የሚታሰበው። ያ እንግዲህ ሙሉ በሙሉ ዲሞክራቲክ ይሆናል ብሎ ማሰብም አይቻልም። ይህንን ለማሰናከል የሚሯሯጡ ሰዎችም ይህንን እንድንል ነው። በዚህ ሁኔታ ላይ ምርጫ እንዴት ያስፈልጋል? ምርጫ አያስፈልግም። ሌሎች አማራጮች መፈጠር አለባቸው። ሌሎች አማራጮች ምንድን ናቸው? አሉ ወይ? ሌላ የተሻለ ነገር አለ ወይ የሚለውን ጥያቄ ግን አይመልሱልንም። ከዛ ውጭ አሁን ምርጫን እንደ ኢትዮጵያ ፌል ብታረግ፣ ምርጫ አለማድረግ ብትችል፣ ምርጫ ማድረግ አትችልም ተብሎ ብትከሽፍ የሚመጣውን ነገር በየዳርዳሩ ላይ አሰፍስፎ ያሉ አገራትም፣ ጎጠኞችም፣ ቡድነኞችም፣ ብሔርተኞችም እንግዲህ ምን ያህል ነገር ጠልቀው እንደገቡና እንዴት እየጠበቁት እንዳለ እናውቃለን። ለዚህ ነው ሀገራችንን ሉዓላዊነቷን ጠብቃ እንደ ሀገር ለመቀጠል ያለን አማራጭ ይሄ ምርጫ ነው። ይሄ ምርጫ ምንም ቢሆን እንቀጥልበት፣ እንደ መነሻ ይሆነናል፣ እንደ ሀገር መራመድ እንችላለን። አሁን ግን ይሄ ከከሸፈብን እንደገና በጣም ወደኋላ ነው የምንመለሰው። መሰብሰብ ወደሚያቅተን የተበታተነች ሀገር ነው እጃችን ላይ የምትቀረው የሚል ስጋት ነው። ከዚህ ጋር ተያይዞ አውሮፓውያኖቹ፣ አሜሪካኖቹ፣ እንደ ዌስተርኖቹ ምዕራባውያንን በምን ያህል ደረጃ ኢትዮጵያ ውስጥ እጃቸው እንዳለ የሚያሳይ ነገር ነው አሁን ሰሞኑን የምናየው። ከዚህ በፊት እንግዲህ በፊት ለፊት ሳይሆን በጀርባ ነው ሁሉ ነገር የሚያደርጉት። በአፍሪካ ላይ እንደምታውቁት አምባገነን መንግስታትን በማስቀመጥ ከመንግስታቱ ጋር የሚፈልጉትን በመስራት ማንም የሚከለክላቸውም ስለሌለ ከአፍሪካ የሚፈልጉትን እየወሰዱ እንደሚፈልጉት እያዘዙ እነሱ የሚፈልጉትን አይነት ኑሮ እንድንኖር አድርገው እዚህ ደርሷል። አሁን ግን ምን ያህል በአፍሪካ ላይ ያላቸውን ኢንተረስት የሚያሳይ ነገር ነው። እንግዲህ ኢትዮጵያ የራሷን አቅም ሲያዩ በአባይ ግድብ ላይ እንዲሁም በምርጫ ላይ አይቻልም እየተባለ አይ እኔ ምርጫ አካሄዳለሁ የሚል አቋም መያዟን ሲያዩ እጅግ በጣም ከፍተኛ የሆነ ጫና ነው እያሳደሩ ያሉት። እንደውም እኔ በጣም ቢገርሚኝ ሁሌ ወደኋላ እርስቲ ከመሰረቱ ብዬ የማስበው አውሮፓ ዩኒየን ካልታዘበልን እኛ እንደ ሀገር መምረጥ አንችልም ማለት ነው። ይሄን ነው የሚያስቡት። እንደ ሀገር መቆም እንዳልቻለን የሚያሳይ ነው። እንግዲህ እስከዛሬ ሁሌ በእነሱ እጅ እንዳለን ነው። በእነሱ እጅ እያለን ደግሞ ስንበደልም፣ ምርጫውን ስንሰረቅም፣ አምባገነን መንግስታት ሲገዙ፣ ህዝቡን ሲጨርሱ፣ አገር ሲሸጡ ምንም የማይናገሩ ነበሩ። አሁን ግን ምርጫ ራሳችን እንችለን እናደርጋለን ሲባል አትችሉም፣ አንታዘብም፣ ወይ እርዳታ እናቆማለን፣ ይህን የመሳሰሉ ጫናዎች እያመጡት ነው። እና ይሄ የሚያሳየው እኛን ሊገዙን ምን ያህል እንደሚፈልጉ እስከ ዛሬም እኛን በመግዛት እንደተጠቀሙ ነው የሚያሳየው። እና ምንድን ነው ይሄ ምርጫ ለእኛ? ወደ ሰብሊ ነው መጣ። ይሄ ምርጫ ለእኛ ምንድን ነው? የእነሱስ ኢንትረስት በግልጽ እየወጣ ያለውን ነገር ሲ ባንቺ እየታካፍልኝ። እሺ አይ ቲንክ ጥሩ አድርገሽ አንቺ ማስቀምጠሻል። ማለት የእነሱ ፓተር ናቸው ወይም ደግሞ በሂደት ውስጥ ያየናቸው ነገሮች አሉ። ከዛ ፊት አንድ ነገር እያየው ነበር እና አሁን ከቁጥሩ ስንነሳ እንደውም 28 ሚሊዮን ህዝብ አካባቢ ያለኛ አደለ መቴ ተመዝግቧል ተብሎ የሚባለው 28.5 ነው። በጣም ቆንጆ ነበር ነው። ምክንያቱም እያየው ነበር ከዚህ በፊት 2097 የነበረው ከ18 ወይም ከ20 ሚሊዮን በላይ አልነበረም የነበረው ከተመዝጋቢዎች ቮት ሬጅስተር ሊሆኑት ማለት ነው። ከዛ ቀጥሎ በሁለተኛው በሆነ 2002 ይመስለኛል በእኛ አቆጣጠር ወይም በፈረንጆቹ 2008 አካባቢ 78 ላይ በነበረው ምርጫ አጠቃላይ የመራጭ ቁጥር የተመዘገበው 29.1 ሚሊዮን ነው።
so ከዛ ቀጥለሽ ስትመጪ 2015 ለ100 አሸንፈን ያሉበት እንትን ላይ ቁጥሩ ተመዘገበ ተብሎ የተባለው የቮትድ ወይም ተመዝጋቢ ለመምረጥ የተመዘገበው ህዝብ ወደ 36.8 ሚሊዮን ነው ማለት ነው። so ስንመለከተው የሂደቶቹን ስንመለከታቸው በባለፉት መንግስታት ወያኔ መሪ ሆነው መንግስት የሄደባቸው የምርጫ ቁጥሮች ስንመለከት አሁን ያለን ቁጥር እንግዲህ አሁንም ቢሆን የተወሰነ አላለቀም ዝገባው ሶ በጣም ጥሩ ቁጥር ነው ግን በቂ አይደለም እንደውም በእኛ ላይ የሚያሰሩትን በእልህ ሰው ወጥቶ መመዝገብ አለበት ብዬ ነው ማስበው ከመቼውም በላይ ቁጣችን የምንገልጽበት ጊዜ ነው በባለፉት ሂደቶች ውስጥም አይ ቲንክ በጣም ግልጽ ማድረግ ያለብን የአውሮፓ ህብረት ስራው መታዘብ ብቻ ነው ታዛቢ መሆን ማለት ዳኛ ነው ማለት አይደለም ሂደቱ ነው አይደለም ከነሱ ጋር በሚኖርን ሂደቶች ውስጥ ማለት ነው ታዘቡም አልታዘቡም መንግስት ምንፈልገውን መንግስት በመምረጥና በመተዳደር ደረጃ መብታችን መሆኑ አይ ቲንክ የኢትዮጵያ ህዝብ ማወቅ አለበት እነዚህ ሰዎች ለምንድን ነው አሁን በጣም አጭር ጊዜ ሲቀረው ለምን ይሄን አሉ ብለንም ደግሞ ማሰብም አለብን ቅድም አሳየሽ የነካካቻቸው ነገሮች አሉ በተለይ ምክንያት ገና ለውጡ ከመጣ በኋላ ይሄኛው የለውጡ ኃይል ኮር የሆነ የለውጡ ኃይል እንደሚፈልጉት የሚጋልቡት እንዳልሆነ ባወቁ ጊዜ የሄዱበት እርምጃ ነው ብዬ ነው ስፔሻሊ ተማምነው የነበሩ ህዋትንም መግራት የፈለጉ ይመስለኛል ለውጡን ሲያስቡ ህዋት ሳይነሳ ግን ህዋት የህዝቡን ጥያቄ በማስተብ ከዚህ በኋላ ህዋትን የምሸከምበት ህዋት መሪ ሆነ መንግስት መሸከም አልችልም ብሎ ህዝባዊ አመጻ ካሄዱ ሁሉ ገብ ትግል አካሄዱ የሚፈልገውን በሚፈልገው መጠን ባይሆንም አትሊስት ለለውጥ ወደሚያሻግረው ለውጥ ውስጥ ገብቶ ነበር ሶ ይሄን ሲያውቁ አይ ቲንክ የመጀመሪያው አመታትን የለውጡን ብንመለከት የአውሮፓ ህብረት ከማንኛቸውም ተሽቀዳድሞ ነው እውቅና በመስጠትም በመሄድም ምክንያቱም ከዛው ከሃዲግ ውስጥ የወጣ ከዛው በህዋት የተቃኘ የህዋትን አጀንዳ በቅልክ ህዋትን እንደጭነው እንደሚ ኢትዮጵያን ጥቅም በራሳቸው ጥቅም እንደሚያስከብሩት በሙሉ ምክንያቱም ህዋት በዚህ በርግጠኝነት መናገርም ይችላል የኢትዮጵያን ኢንትረስት ላይ ዴንታቢስ መሆኑ ነው አሁን እንደውም እንደምናየው የኢትዮጵያን ኢንትረስት ብቻ አይደለም መጣሁበት ተወለድኩበት ወጣሁበት ያለውን ማህበረሰብ እንኳን ዴንታቢስ ጥቅሙን አሳልፎ የሚሰጥ መኖሩን ኤግዚስታንሱን ይሄው ጥያቄ ውስጥ እስኪገባ ድረስ ያደረገ ድርጅት መሆኑን አውቀናል ለትግራይ ህዝብ አይደለም ለኢትዮጵያ አጠቃላይ ህዝብ ለትግራይ ህዝብ የማይበጅ የወረበላ ቡድን መሆኑን በደንብ አደባባይ ስራው ሂደቱ እድገቱ አሳይቶን እዚህ ላይ ደርሰናል በዚህ ሂደት ውስጥ ግን በሱ በኩል ጭነውት የነበረውን አጀንዳ የማስፈጸም ሂደት ህዋት ሲመጣ ኩል ይተመጣ በእነሱ እስከሚገባኝ ድረስ ማለት ነው ስለዚህ ማያቁት አንፕሬዲክትድ ያደረው ወይም ያልገመቱት ነገሮች ተከስተዋል ኢትዮጵያ ውስጥ ህዋት በዚህ ፍጥነት በስድስት ቀን ጦርነት እንደዚህ በዚህ ደረጃ ይሆናል ተብሎ ያሰበው አይመስለኝም ሶ ከዛ በኋላ የምናያቸውን የአሜሪካንም ሁኔታ ስንመለከት አውሮፓዮችንም ስንመለከት የሚጭኑት የኢትዮጵያን ኢንትረስት ሳይሆን የነሱን ኢንትረስት የሚያስጠብቅ ማዕከላዊ መንግስት እነሱ ሲፈልጉ ክሩን የሚያረዝሙለት ያንገቱን ማሰፉለት ሳይፈልጉ ደግሞ አጥበው ልክ እንደ ህዋት ጥግ የሚያስቀምጡት አይነት መንግስት ነው የሚፈልጉት ይሄ ዘለ ቅዠት ሊኖረን አይገባም ኢትዮጵያውያን እኛ ደግሞ እንደውም አይ ቲንክ ሳይሽው ማቴሪያልሽው ነገር አለ እንደውም ጥሩ አጋጣሚ ነው ለኛ ከመቼውም በላይ በእል መውጣት ያለብን ትናንትና እነሱኛ ውስጥ ሳይኖር ሀገረ መንግስት መስርተን ስንኖር የነበረን ህዝቦች እንደሆነ ታሪካችን በጣም ረጅም ራስን በራስ የማስተዳደር ረጅም ታሪክ ያለን ህዝቦች ነን በዚህ አጋጣሚ በንጉስ ስርዓት ምንለው ሌላውን በማህበረሰቦች ውስጥ የእያንዳንዱ ማህበረሰብ ውስጥ ያለ የአስተዳደር ስርዓት ያለን ሰዎች ነን በኦሮሚያ ክልል ስንሄድ የገዳ ስርዓት እንመለከታለን በሲዳማ ውስጥ ብንሄድ በአማራ ክልል ውስጥ በሌሎችም ስንመለከት ራስን መምራትና ማስተዳደር ባህሉ ያደረገ ህዝብ ነን ይሄን መርሳት የለብንም ሶ በዚህ ሂደት ውስጥ አገራችን በአንድ የማቆም የሁላችንም ኢንትረስት ሊሆን ይገባል ይሄ ምርጫ ምንድነው የሚያመጣልን እስከዛሬ ከነበሩት ምርጫዎች ምንድነው የሚለየው ነገር አትሊስት በደንብ ልናሰምርበት ያስፈልጋል ደጋግመን ብለናል በዚህ ፕሮግራም ላይ ይሄ ምርጫ እስከዛሬ ከነበሩ ምርጫዎች በጣም ብዙ ቮይስ ወይም ብዙ ድምጾች የሚሰሙበት ብዙ ኢንተረስቶች ወይም ፍላጎቶች የሚስተናገዱበትና እሱን ይዘው የሚመጡ በምርጫ ተወክለው የሚመጡ ሰዎች የሚመጡበት ህገ መንግስት እናሻሽል ብንል
ያሉትን ህጎችን ማሻሻል ብንል የመጪውን ህይወታችን ራሱ ፕላን ለማድረግ ብንፈልግ አይ ቲንክ ከስከዛሬ ከነበረን የሽግግር መንግስቱ ለምሳሌ ህወሓትና ህወሓት የሚመራው የህወሓት ፍቃድ ያገኙ ድርጅቶች ብቻ ነበሩ ዛሬ ድረስ የምንተዳደርበትን ህገ መንግስት እንዲቀረጽ ያደረጉብን የወጡ አዋጆች የወጡብን ከዚህ በኋላ ግን የብልጽግና ብንለው አሁን ሀገረ መንግስቱን እየገዛ ያለው የብልጽግና ፓርቲ ብቻውን ማረግ የሚችልበት እድል ላይ አይደለም መሆን አይችልም ያለንበት ሪያሊቲው ማለት ነው ወይም ያለንበት እውነታው ስለዚህ ሰዎች በሚችሉት መጠን መጀመሪያ የመጀመሪያ ስራችን መሆን ያለበት ምርጫው እስከዛሬ ከነበረን እንግዲህ እስካለን አሁን ባለኝ ዳታ 36 ሚሊዮን ነበር 2015 ላይ ለዛው ሰው ተገዱ 200 ብርም እየተሰጠው 50 ብር መጣው በካድሬ ባሄድ ካልመረጠ የህይወቱ ላይ ኢምፓክት እንዳለው ስለአወቀ እንጂ ፈልጎ የወሰደ ሁሉ መርጧል ብለን ማለት አንችልም ምክንያቱም ከሚያሳየው ዳታ ማለት ነው ግን ሰው ያው መምረጥ ካርድ መውሰድ ስለነበረበት የወሰደበት ሁኔታ አለ ስለዚህ እኛ ደግሞ ይሄንን የምትሰሙ ለአቅመ መምረጥ የደረሰ እያንዳንዱ ዜጋ አይ ቲንክ ድምጹን ሊጠቀም ይገባል በገጠርም በከተማም ቤት ላይ ኖራቸው የሚችሉ ሰዎች ይኖራሉ ሰው በመተባበር የሚቻለውን ነገር በማድረግ ለምሳሌ ቤት አልባ በመሆናቸው አድራሻ አልባ በመሆናቸው መምረጥ ያልቻሉ ግን ሚኖሩ ምክንያቱም የቤት ጥበት አለ ሰዎች በተለያየ ምክንያት ካርድ ያላገኙበት ሁኔታ ካለ እሱንም ወደ ሚዲያ በማውጣት ችግሮቹን በማምጣት በሚቀጥሉት ቀናቶች ውስጥ በጥፍ መውጣት አለበት ይሄ እንግዲህ አሁን ያለን ቁጥር ባለፈው ከተሰጠው ቁጥር በጣም ጥሩ የተሻለ ነው ግን ከዚህ በላይ መወጣት አለበት ሌላው መርሳት የለብን ሁሉም ህዝብ 100 ሚሊዮንን ብንሆን 100 ሚሊዮን ህዝብ ይመርጣል ማለት አይደለም በየትኛውም ታሪክ ማለት ነው ከ18 አመት በላይ በኢትዮጵያ ህግ ስካለ ይመረጃ ድረስ ከ18 አመት በላይ የሆኑ ሰዎች ናቸው መምረጥ የሚችሉት ኢትዮጵያ ውስጥ ስለዚህ ማናት ድረስ የመምረጥ አቅም ያላቸው ስፔሻሊ ወጣቱ ነገ ያንተ ነው ከሰባ በመቶ በላይ ያለው ህዝብ ወጣት ነው ከአርባ አመት በታች ነው ከእንደገና ደግሞ ከሰላሳ አመት በታች ያለው ደግሞ ወደ ሰላሳ እና አርባ ፐርሰንት እንደሚጠጋ ይታወቃል አቃል በየትኛውም ሀገር ወጣቶች ብዙ ጊዜ ቸልተኞች ናቸው ለምርጫ ራሳቸውን ኢንቮልቭ በማድረግ ደረጃ ምክንያቱም ብዙ ገና አለም ስለማትገባቸው ሀስል ስለሚመስላቸው አይመርጡም በዚህ አጋጣሚ ግን አብዛኞቹ ወጣቶች የነገ ኢትዮጵያችሁ የነገ ማንነታችሁ እንደ ሰው ተከብራችሁ የምትኖሩባት አገር እኛ እኔና ዛሬ እዚህ ውስጥ ያለን ወገኖቻችን ያለፍንባትን አይነት እንኳን ኢትዮጵያ የማታገኙበት እድል በጣም ሰፊ ነው ስለዚህ ለእናንተ በጣም ወሳኝ ነው ብዬ ነው የማስበው ሁሉም ባለ በሌላ ኃይሉ ለምርጫ መውጣት አለበት የአውሮፓ ህብረት የአሜሪካ ሌሎችን ቢሆኑ እኛ ካልን አይ ካልን ማንም አስገድዶ ምንም ሊያደርገን አይችልም ግን የሚመጣብንን በዚህ ሂደት ውስጥ ሊመጣብን የሚችለውን ችግሮች መቀበል አለብን በዚህ አጋጣሚ የዩቲዩብ ነጋዴዎች የግጭት ጠማቂዎች ሌሎችም በዚህ የተረጋጋ መንግስት አገረ መንግስት መኖሩ ችግር የሆነባቸው አንዳንዶቹ ሲያውቁትም አንዳንዶቹ ሳያውቁም የሲአይኤም የአውሮፓም እንዲሁም ደግሞ የግብጽና የሱዳን ተላላኪ የሆኑ ወገኖች ካሉ በዚህ አጋጣሚ ሁላችንም ልንታገላቸው ይገባል አይቻልም ኢትዮጵያን ለነሱ እጅ አሳልፈን ልሰጣቸው አንችልም ይሄ እድላችን በምርጫ ጉዳይ ላይ አንድ በምርጫና በአባይ ጉዳይ ላይ አንድ የምንሆንበት ጉዳይ ምክንያቱም ነጋችን የሚወስን ስለሆነ ማንንም እየመጣ ትምረጥ ቢላችሁ ለምርጫ ተመዝገቡ ቢላችሁ በዚህ ከማን ጎን እንደቆሙ ልታቋቸው ትችላላችሁና እኔ መልእክቴ ለህዝቡም ነው ይሄን ለሚያዳምጡ አድማጮቻችን መናገር እንፈልገው እስከዛሬ ከነበረው ምርጫ አሁን የተሻለ ይሆናል የተሻለ ክርክሮች እየሰማን ነው እንግዲህ እኔ እንኳን ባደኩበት እኔ ይህንን ዘመን ነው የማውቀው ሶ ከ2005 ጀምሮ ባለኝ እንደሆኑ ሚዲያዎች ብዙ ሀሳብን ሲያስተናግዱ ያየሁበት ጊዜ አልነበረም ስለዚህ የተሻለ ሀሳብ የምንገዛበት የምርጫ ሂደት ስለሚሆን የምርጫው ባለቤቶች በርጠን በምናመጣው ነገር የምንጎዳውም የምንጠቀመው እኛ ነን አውሮፓ አይደለም አሜሪካ አይደለም እነሱ መጥተው እኛ ጋር አይኖሩም ዳያስፖራ ያለውም እኔም አይደለሁም እዛው ኢትዮጵያ ውስጥ ያላችሁ ወገኖቻችን እናንተ ናችሁ የምትጎዱትም የምትጠቀሙትም ስለዚህ ኢትዮጵያ የሚያፈርስ ሀገረ መንግስት ያልተረጋጋ በኖረ ቁጥር የኑሮ ውድነት ሊሆን ይችላል የተቀን ተቀን ስጋት ባለው ከአሁን ያለንበት በምርጫ በሂደት ውስጥ በመሆኑ ምንድን ነው በትራንዚሽን ውስጥ ያለ ወይም በሽግግር ውስጥ ያለ የለውጥ ኃይል በመሆኑ ምን ያህል ዋጋ እንደከፈልን ሁላችንም የምናውቀው ነው ከዚህ በላይ ግን ሀገር የሚመራ አመራርና ሀገረ መንግስቱን የሚይዝ የስልጣን በህጋዊ መንገድ ካልመጣ ሁላችንም ከዚህ በላይ ዋጋ የምንከፍል ነው ብዙዎቹ የራሱ ብሔር ወይም የራሱ ቡድን የሚጠቅም ይመስለዋል ግን እርግጠኛ ሆነን መናገር የምንችለው በምርጫ ካላመጣ ነው
እንደገና በሌሎች በኦፖርቹኒስቶች የምንገዛበት ስለሚሆን ይሄን ምርጫ አክብረን የማንንም ምርጫ አይደለም የኛ ነው የኛ ስንል ደግሞ ኢትዮጵያ ውስጥ የሚኖረው ህዝብ እጣ ፈንታ ነው ብዬ ነው ማስቀመጥ እንፈልገው እሺ አመሰግናለሁ እንዳልሹ ነው ክርክሮች አሉ የምርጫ ቀስቀሳዎችም አሉ ከተወሰኑ ቦታዎች በስተቀር ምርጫ ቀስቀሳዎች በደንብ እየተጧጧፉ ያለበት ሁኔታ ነው ያለው የሚዲያዎችንም እንዳልሹ ነው አንዳንድ ተማሪዎች ሰሞኑን እየደወሉ ነበር በኦንላይን ያለው የምርጫ ሁኔታ ዩኒቨርሲቲ ተማሪዎች እየሰራልን አይደለም ቴክኖሎጂ እየሰራ ስላልሆነ ምርጫ ቦርድ ይሄን እንዲያስብበት የሚል መልእክት አስቀምጣዋል ከዛ ውጪ ወደ አባይ ኒድ እንግዲህ የአባይ ጉዳይ ብዙ ችግሮችን እያመጣ ነው ሱዳን ቤኒሻንጉልን ክሌም አረጋለው የሚል ማስፈራሪያ ልካለች ከፈለኩ የኔ ነው ብዬ እነሳለው ነው ሌላ ህዋትን ሽኒም እንደዚሁ በሽብርተኝነት ተፈርጇል ይሄኛው አንደኛው ዜና ነው ምናልባት ሱዳንን ተጠግተው የሚንቀሳቀሱ ኃይሎች ካሉ እንግዲህ በተናበበ መልኩ ጥቃታቸውን ሲያደርጉ ኖሯል አሁን እንግዲህ ሸኔ ኦፊሻሊ ጦርነት ከፍታለው የሚል ማስፈራሪያም እንትን ብሏል እንግዲህ ሱዳን ስለዚህ ያንን ተከታይ ለተውን ትችላለች ለምን ሰሞኑን የተካሄዱ ክስተቶች ነበሩ ሱዳን የትም በርግጥ አልደረሰችም የኢትዮጵያ አቅም የተሻለ ሆኖ ተገኝቷል የአሜሪካ ውጪ ጉዳይ ሚኒስትር ልዑል ወደ ኢትዮጵያ ወደ ሱዳን ወደ ኤርትራ እና ወደ ግብጽ መጥተው ነበር በተለይ ግብጽ ተወያይተው እንደሄዱ ነው የተነገረው ምን አይነት ነገር እንደተነጋገሩ ምን ላይ እንደደረሱ እንግዲህ በኋላ በሁኔታው ነው የምናየው ከዚህ ቀጥሎ የግብጽና የሱዳን ጉዳይ ከመቼውም በላይ በመናበብ ኢትዮጵያ ላይ ጫና እያሳደሩ ነው ያሉት ስለዚህ ኢትዮጵያኑ ከመቼውም በላይ ጠንክረው መቆም አለባቸው እየተባለ ነው በአባይ ጉዳይ የአባይን ጉዳይ ደግሞ አሁን ቀደም ራሱ የምርጫ ቦርዱን መግለጫ ለመስማት የነሱን ፌስቡክ ፔጅ እያየሁ ነበርና ከስር ግብጾች ኮሜንት አርገው አይቻለሁ ይሄንን ዳም እናፈርሷለን ይሄንን ግድብ እናፈርሷለን የሚል ማስፈራራም እየሰጡን ነው ያሉትና ከዚህ ጋር ተያይዞ ኢትዮጵያኖች ከመቼውም በላይ እንደኔ ልክ ሁለተኛው ዓለም ጦርነት ይመስለኛል በዛ ደረጃ እንኳን ባይሆን ይልክ የዛን ጊዜ ኢትዮጵያ ላይ የተባበሩባትን ነው ማስበው ኢትዮጵያን ባይተዋር ያረጓትን ነጮቹ ምራባያን ቀረማለ ስላሴ ሄደው እዛ ያለው ነገር ባስረዱ ጊዜ የተሳለቁበትንና ሁሉም ለነጮች የወገኑበትንና እቺን አንድ ደሃ አፍሪካ ሀገር ለመጫን የሄዱበት ጉዞ ነው የሚታየኝ አሁንም እንደዚህ እየተናበቡ ነው እርስ በርሳቸው እኮ በጣም ብዙ ችግር ያለባቸው ሀገራት ናቸው እንግሊዝ ከአውሮፓ ዩኒየን አውሮፓ ዩኒየን ከአሜሪካ ብዙ የሚባሉበትና የሚጨቃጨቁበት ነገር አለ በግን በአፍሪካ ሪሶርስ ላይ አፍሪካን በመግዛት ላይ ግን የሚስማሙበት የጥቅም ጉዳይ አላቸው ይሄንን ሐሳብ ወስጄ እኛ ጋር ስመጣ ግን እኛ ለሀገር ለዋላዊነት ወይም ኢትዮጵያን እንደ ሀገር ለማስቀጠል ለመቻቻልና ለመናበብ እንኳን አንሞክርም እነሱ እኛን በባርነት ለመግዛት የማይስማሙ ሀገራቶች ሲስማሙን አያቻለን እኛ አንድ ሀገር ኖረን እቺን ሀገር ለማስቀጠል እርስ በርስ መናበብ ይጎለናልና ወደ የምንሄድበትን ነገር በደንብ ማናስተውላለን ሁላችንም ሊሆን ይችላል ግን አንድ ወሳኙ ነገር ኢትዮጵያ ለዋላዊነቷን የጠበቀች ሀገር መሆን አለባት ኢትዮጵያ እንደ ሀገር የምትቀጠል ሀገር መሆን አለባት የሚለው ሐሳብ እንኳን የማያስማማን አለን ይሄ ካልተስማማን ከፋሽስት ጣሊያንም ሆነ ጫና ላይ የሚያሳድሩብን ኢትዮጵያ እንድትበታተን ከሚፈልጉት ኃይሎች የምንለያይበት ነገር አይታየኝም እና ይሄንን አሁን ክሊርሊ ማስቀመጥ መቻል አለብን ኢትዮጵያ በትልቁ እየፈተናት ያለው እንደ ሀገር የመቀጠሉ ፈተና ላይ ጫና የምንፈጠር ሌሎች የሚፈልጉትን አጀንዳ እያራገብን ኢትዮጵያን ከሀገር በታች ለማድረግ የሚደረገው እንቅስቃሴ ላይ ጉልበት የምንሆን እዛ ላይ የምንተባበር ኢትዮጵያኖች እኔ እንጃ ከኢትዮጵያ ጣላትነት ምንም ሌላ ስም ሊኖረን አይችልም ብዬ ነው የማስበው ኢትዮጵያ እጅግ የምትፈተነበት ጊዜ ላይ ደርሳለች ችግሩ አሁን እንደበፊቱ የዲሞክራሲ የምናምን አይደለም ኢትዮጵያ እንደ ሀገር ለመቀጠል ነው
ሀገር ሆና ለመቀጠል ለዋላይት ሆና ለመቀጠል ከዌስተርኑ ከመራባን ባርነት ነጻውታ ቆማ እርምጃ ለመጀመር የምታረጋውን ቅስቀሳ ላይ ውስጥ ችግሮች እየፈጠሩ በራሳቸው እየተላኳሉ ሳይላኩ ደግሞ እነሱ የሰጡን አጀንዳ በማራገብ ይሄኛውን ትልቁን አጀንዳ ወደኋላ የሚረሱ ኢትዮጵያኖች ዛሬ ቁጭ ብለው ሊያስተውሉ የሚገባበት ጊዜ ነው ብዬ ነው ማስበው። እኔ እንደማየው ኢትዮጵያ እንደዚህ አይነት ፈተና በታሪኳ ገጥሟት የሚያውቅ አይመስለኝም። ግን ይሄን ነገር እየደጋገምን ስንለው ተዋገር ይፈርሳል ተዋገር አልባንኖናልን ስንል የሰው ጆሮ እንደ ዘፈን እየለመደው መጣ እና ማንንም ሰው ይሄን አደጋ ያየው አይመስለኝም። ይሄንን ችግር አሁን አፍጥጦ የመጡ ሁለቱ ችግሮች ለፈተናችን ሁሉ ምክንያቶች ለጊዜው ቲፒኤልኤፍን ፓርክ ላርገውና ቲፒኤልኤፍ ቢሆንም የዛገር ችግር ቲፒኤልኤፍ ተመጥቶ ነበር ኦሬዲ። ቲፒኤልኤፍ ሲመጣ ደግሞ የሱ አስተሳሰብ ያሉ ጽንፈኞችም አንድ ሰሞን ጥግ ይዘው ነበር። ችግሮች ምንድናቸው? ያባይ መገደብ። ባባይ መገደብ ምክንያት ግብጽ በከፍተኛ ደረጃ ገንዘብ በመበተን ሎቢስቶች በመግዛት በሙሉ ዌስቱን የተሳሳተ ኢትዮጵያ የጠቅላላ የግብጽን ህዝብ ጉሮሮ እንደምትዘጋ አርጋ የውሸት ፕሮፓጋንዳ በማስተማር ከፍተኛ ገንዘብ ያባከነች ነው። ኢቭን አክቲቪስቶቻቸው የግብጾች ቅድም ያልሻቸው አልሲስን ማየት የማይፈልጉ መንግስት እንዲቀየር የሚጠይቁ ግብጽ ውስጥ ከፍተኛ ችግር ነው ያለው። እነሱ እንኳን አሁን በብሔራዊ ጥቅማቸው አንድ ላይ ቆመዋል እና በአክቲቪስቶቻቸው በገዟቸው ፈረንጆች ከዛ በኋላ ደግሞ እነ ቲፒኤልኤፍንም ጦርነቱን ከመጀመራቸው በፊት ብዙ በሚስጥር ተገናኝተዋል። ከነ ቲፒኤልኤፍ ጋርም እንዴት አርገው ሀገር ውስጥ ያለውን ሁኔታ ማተራመስ እንደሚችሉ ከኦሮሞ ጽንፈኞች ጋራ እንደገና ሁልግግር ካላቸው ከሱዳኖች ጋራም አሁን መጨረሻ ላይ ተስማምተው አንዱ ትልቁ ችግራችን አባይ ነው። ከዛ ስንቀጥል ሌላው ችግራችን ዌስቱ ጉልበተኛው አሜሪካኑ ዩሮፒያኑ በሙሉ የሚፈልገው አይነት መንግስት አለመምጣቱ እና ይሄንን ደግሞ ለማዳከም የሚችሉት አሁን ሁለት መንገድ ይዘዋል። በዲፕሎማሲ ጭነት፣ በሎቢ፣ በሚዲያ እና አገር ውስጥ አገር በማተራመስ። ብዙ ሰው የሚረሳው ነገር አሁን በመጣው መንግስት በዶክተር አብይ መንግስት የመጡ ችግሮች አይደሉም። እነዚህ ችግሮች ዶክተር አብይ የተቀበላቸው ናቸው። ኦ አሁን እኮ እንደውም እኮ ቲፒኤልኤፍ ይሻለን ነበር፣ ወተን እንገባ ነበር፣ እንዲህ ሰው በየቦታው አይገደልም ነበር የሚሉ ሰው የዋህ ሰዎች አሉ። አዎ ግን እነዚህን ችግሮች ልክ እንደዛ እንድንልና እንደምንም ተጋግዘን የአብይን መንግስት ገፍተን እንድንጥልላቸው ብዙ ገንዘብ የመደቡ ሰዎች አሉ። መጀመሪያ ቲፒኤልኤፎች ነበር ወደ ጦርነቱ እስኪገቡ ድረስ። አሁንም ቢሆን በተወሰነ ደረጃ ፕሮፓጋንዳቸውን በከፍተኛ ደረጃ ለሱም ይሆን ገንዘብ አላቸው፣ ለሱም ይሆን ጉልበት አላቸው። ከዛ ዌስቱ የገዛው ፖለቲካ ደግሞ አይ ልክ ነው፣ እንደውም ጭራሽ ከኤርትራ ጋር ሆነው ይሄ 110 ሚሊዮን ያለበትና የኤርትራ መንግስት አንድ ላይ ግንባር ከፈጠሩ እዚህ አካባቢ ያለ ተጽዕኖአችንን በሙሉ ልናጣ ነው። ስለዚህ እዚህ ሀገር ውስጥ በምንም መንገድ በዘርና በሃይማኖት የተከፋፈለና እንደፈለግን እንደ ቲፒኤልኤፍ የምንጋልበው መንግስት መኖር አለበት። ስለዚህ አንድም ግብጾቹን ማገዝ አለብን፣ ግብጾቹም እነሱን ያገዛሉ። ግብጾቹ ደግሞ በደንብ እጃቸውን አርዝመው አስገብተው ኢትዮጵያ ውስጥ በጠቅላላው ይሄ በየብሔረተኛው የተሰገሰጉትን ገንዘብ ፈላጊዎች የገንዘብ ጥቅም በመስጠት አገሩን አተራምሱልን፣ ህዝቡን አጋድሉት። ያን ጊዜ እዚህ ሀገር ውስጥ ምርጫ የሚባል ነገር የለም። ይህ ሀገር አልተረጋጋም፣ ዌስቱ ጣልቃ መግባት አለበት፣ ምርጫውን መቆም አለበት፣ ወደ ድርድር መምጣት አለባችሁ። ድርድር ሲባል ደግሞ ያሰራችኋቸውን የፖለቲካ እስረኞች የሚሏቸው ግን የፖለቲካ እስረኞች ያልሆኑ የብዙ ሰው እጃቸው ላይ ደም ያለባቸው ሰዎች ፍቱና ወደ ሽግግር መንግስት ኑ የሚለው ይሄ ከየአቅጣጫው የሚመጣው ዱላ አሁን ቶሎ ሁለተኛው ዙር አባይ ሳይሞላና ምርጫው ሳይደረግ ለማድረግ ነው። እኔ ለሀገሬ ሰው ደጋግሜ የምለው
እነዚህ መሞቶች እኔ ብዙ ይሄ አክቲቪስቱ ሰው እየሞተ እናንተ ስለምርጫ ታወራላችሁ የሰው መሞት አይቆጫችሁም ወይ ምናምን ምናምን የሚሉት በሙሉ እኔ የኢትዮጵያ ህዝብ በሙሉ እነዚህን ዜናዎች የሚሰማ በሙሉ እንዲላቸው እንዲጠይቃቸው መፈልገው ነገር አለ። አዎ የሰው መሞት ያመናል ልክ ነው። ይሄን መሞት የሚፈጥረው ደግሞ የዶክተር አቢ መንግስት አይደለም። በተወሰነ ደረጃ ዶክተር አቢ መንግስት ውስጥ ወይም ደግሞ ብልጽግና መዋቅር ውስጥ ያሉ ሰዎች ይሄንን ከጀርባ የሚደግፉ አሉ። ጎበዝ ሀገርንና መንግስትን መለያየት አለብን። መንግስት ሲያጠፋ በጊዜው ይቀየራል፣ በአመት ይቀየራል ምናምን ይሆናል። አገር ሲጠፋ ምን ይሆናል? አሁን ያለ ነው ብዙ ሰው መንግስትና አገርን መለያየት አቅቶት መንግስትን ለመደብደብ ሲል አገሬ ትፍረስ እያለ እየሄደ ያለበት ሁኔታ ነው ያለው። በዚህ ሁኔታ ፈረንጁም ግብጹም ሱዳኑም ተባብሮ አይኑን አፍጥጦ በመጣበት ሁኔታ አገር ውስጥ ከሃዲዎች ባንዶች ገንዘብና ስልጣን እንጂ ከዛ ውጪ ጥቅም የማያውቁ ሰዎች አሁን ቶሎ ብለው ይሄንን እንትኑን የማጣጣፍ ነገር ምርጫው ሳይደርስ ቶሎ ቶሎ ሁከት አሁንም ሌላ ግድያዎች ሊኖሩ ይችላሉ። አሁንም ሌላ ሁከቶች ሊፈጥ እስከ ምርጫው ድረስ ብዙ ነገሮች ሊኖሩ ይችላሉ። ምክንያቱም አላማው ይሄን ምርጫ በምንም ጉልበት ማስቆም ነው። አገሩ ሰላም አይደለም እየተረበሸ ነው ማለት ነው። ምርጫውንና ያባይን ግድብ ማስቆም ነው። የግብጽ ኢንትረስት ግድቡ እንዳይሞላ ነው። የዌስቱ የፈረንጁ በሙሉ ኢንትረስት ምርጫው እንዳይካሄድ ነው። የቲፒኤልኤፍ የኦሮሞ ጽንፈኞች አማራ ውስጥም አሉ ጽንፈኞች እነሱ በሙሉ ተረባርበው ደግሞ ምርጫውን አስቆመው የሽግግር መንግስት ሲመጣ ትንሽ ትንሽ እንካፈላለን ከዛ በኋላ የሚመጣው ነገር አያገባንም ከፈለገ ሀገሩ ይከፋፈል ድርሻ ድርሻችንን ይዘን እንሄዳለን የሚሉ ናቸው። አገር ተከፋፍሎ ግን ድርሻ የሚባል ነገር የለም። የምንሆነው ማንም ሰው ምንም የማያገኝበት አሁን የምናለቅሰው አራት መንደር ተቃጥሏል ሰዎች ሞተዋል ምናምን የምንለው ከዛ በኋላ ሁሉም መንደሮቻችን የሚቃጠሉበት ምንም አገር የማይኖርበት ነውና አዚፍ ደጋግመው ሲናገሩ እንደው ለሀገር ይቆረቆራሉ ምንላቸው ሰዎች እንኳን በየሚዲያው ስንሰማቸው ይሄ እናንተ አማራው እየተገደለ ምርጫ ይደረግ ትላላችሁ አገር ይቀጥል ትላላችሁ እሺ ምን ይደረግ ታዲያ ሄደን ምን እናድርግ አሁን አማራውን አስተጣቀን አማራው ሄዶ ይገልሃል ከተባለው ሰው ጋር ሄዶ ጦርነት ይክተም ምንድነው መፍትሄው ብሎ አንድ ሰው ቁጭ ብሎ መፍትሄያችን ምንድነው ብሎ አንድም ሰው ስለ መፍትሄ ሲያወራ ሰምቻለውቅም። ይሄ ፕሮፓጋንዳውን የሚሰማ ሰው ሁሉ እንዲጠይቅ መፈልገው ጥያቄ አለ። አዎ አማራው እየሞተ ነው ሌላውም እየሞተ ነው ለምን ይሄ ይደረጋል ተብሎ ከተጠየቀ አገር እንዲፈርስ ምክንያቱም አማራውን ስንገልለው ብቻ ነው እዛ ሀገር ውስጥ ሰላም ሊኖር የማይችለው አማራውን ስንገል ነው ውጤት የሚመጣው ብለው ነው እንጂ ሴትና ህፃን ምንም የማያውቁት ምንም አርጓቸው አይደለም። እኔ ሁሉ ሰው እኮ ቆሞ ማሰብ ያለበት ለምንድን ነው እነዚህ ሰዎች አማራውን የሚገሉት? የሚገሉበት ምክንያት ኦሮሞው ነው የሚገልህ ይያሉ ነግሩታላው። ስለዚህ ይሄ ተላልቁ ህዝብ ሲጋጭና ወደ ጦርነት ሲገባ ብቻ ነው አገር የሚረበሸው። ደግሞ አሁን በጣም ተጠናክሮ የቀጠለው ቶሎ ምርጫው ሳይደርስና ቶሎ አባይ ሳይገደብ እየተደረገ ያለው እንዳየነው አማራው እንዳለፉት ሰልፎች እንዳየናቸው ምርር ብሎት ይፍራስ ሀገርን የምንቸገረኝ ከዚህ በላይ ምን ሊሆን ነው ብሎ እንዲማረር የመጨረሻ ሀገሩን ማየት እንዲያቅተው ነው እየተደረገ ያለው። ይሄ መንግስትንና ሀገርን ለይቶ ማየት እነዚህ ምሁራን አሁን ቀድም ያልሻቸው ከሰባ በላይ ከፕሮፌሰር እስከ ኢንጂነር ማዕረግ ያላቸው ዓለም ላይ በሙሉ የተበተኑ ኢትዮጵያውያን ምሁራን በዚህ ደረጃ አብረው ሲመጡ አይተን አናውቅ። ካናዳ፣ ሳውዝ አፍሪካ፣ ዌስት ኖርዝ አሜሪካ በዚህ በዛ ተሰባስበው ያሉት የሰጡት አርዕስት አገር የማዳን ጥሪ ነው ያሉት። ኢትዮጵያ ያለችው አሁን ይሄ ጉዳይ ኢትዮጵያን በማስቀጠልና ኢትዮጵያን በማፍረስ ላይ ነው ያለው ጉዳዩ። ደግሞ አገር ውስጥ ያሉ ኃይሎች ብቻ ሳይሆኑ በጠቅላላ ዓለም እኛን ተቃውሞ የቆመበት ነው በሚገርም ሁኔታ።
በሚገርም ሁኔታ በዚህ ጊዜ ኢትዮጵያውያን በሙሉ ልዩነታቸውን ልዩነት አድርገው ቆመው መጀመሪያ የተጋረጠብንን አደጋ ከተከላከልንና አባይ ከተገደበ እንዲሁም ምርጫ ከተደረገ በኋላ እዚህ መንግስት ውስጥ ያሉትን አስቸጋሪ ነገሮች ከዛ በኋላ መግጠም ይቻላል። ንግጠሙን ማለት ይቻላል። መብትን ለማስከበር ትግል ውስጥ መግባት ይቻላል። ግን አገር ከሌለ ሜዳው ምን ቆምበት መሬት ከሌለ የምንጋደልበት ምክንያት የለም። ለሰው ግልጽ ስዕል መስጠት የምንፈልገው እኔ የምፈልገው እነዚህ ያየናቸው ያሉ ችግሮች ህፃናት የሚያርዱት የሚገሉት ሰዎች ይሄን 3 አመት ያለፍነው በሙሉ መከራ የመጣው ለውጥ ስለመጣ አይደለም። እሺ አሳይሽ ተቋርጣሽብኛል። ወደ ሰብለ ሄዳለሁ። ሰብለ ቀድምም سنነጋገር ነበርና ዌስተርኖቹ ምራባያን ግብጽን አግኝቷል። ግብጽ በደና ጊዜ ከኢትዮጵያ ጋራ የምትከራከርበት የሞትና የሽረት የሆነ ጉዳይ አላት አባይ ነው። ስለዚህ ግብጽን አግኝቷል በደም ይሄንን ካርታ ለመጫወቻ። ግብጽ ደግሞ እንግዲህ ውስጥ ድረስ በመግባት ሱዳንንም በማስተባበር ሱዳንም የራሷ የሆነ የጋራ አጀንዳ ስላላት በማስተባበር ውስጣችን ድረስ እየገቡ እንደዚህ አይነት ችግር ሲፈጥሩ ኖሯል። ግብጾች ዛሬ አይደለም የጀመሩት ዩ ገና በሃይማኖት ጭምር ነው ገብተው ብዙ ስራ የሰሩትና እነዚህ ነገሮች አሁን በግልጽ እየወጡ ነው። ሐሳብሽና ካፍሊስቲ I think ቀድሞም ጀምረን ስንለው የነበረው ነበር። አሁን አውሮፓ ምብረት ራሳቸውና ምርጫውን እንትናንልን ብለው ከመውጣታቸው አሜሪካ እንዲህ አይነት የዲፕሎማሲ ባንድ መልኩ የሚያሸማቅቅ ዲፕሎማሲ በትራምፕ በኩል ያካሄዱ ነበር ማለት ቦምባርጎ ብለው በዓለም አቀፍ ደረጃ የሚያስወቅስ ነገር ያን ያህል ያስኬዳቸው ምንድነው ስንል ከኢትዮጵያ ጀርባ አይ ቲንክ ይሆን ያለውን የለውጡን መንግስት ላይ ጥርስ እንዲነክሱም ካደረገው አንዱ ነገር ብዬ ማስበው አባይ ላይ በግራም በቀኝም ብለው አስቆምብሰው የነሱ እጅ ያለበት ባለበት ሁኔታ አባይ ያልቃል ይመስለኛል የነበራቸው እቅድ ማለት ነው። ያ ማለት አሁን ኢጅፕትን ስንመለከት የአረብ ዓለም ሞተር ብለን ማሰብ እንችላለን። በአንድ መልኩ የአረቡን ዓለም ፖለቲካ ለአሜሪካውያን ለአውሮፓውያን የሚጫወቱ ዋነኛ ቀንደኛ ጥቅማቸው በእነሱ ላይ የተንተራሰ ነው። እስራኤልንም ጨምሮ እስራኤልም በአንድም በሌላም መልኩ ግብጾች ድጋፍም ናቸው። እንዲሁም ደግሞ ግብጾች በሌላ መልኩ ደግሞ ለእስራኤል ኤግዚስት የማድረግ ድጋፍም አላቸው። የዚህ የእስራኤልን የአውሮፓንና የኢጅፕትን ፖለቲካ ከተመለከተ ይሄ የነሱ ኢንትረስት ነው። አይ ቲንክ እንደ አገር ስናስብ የኛ ኢንትረስት ምንድን ነው ብለን ማሰብ ያለብን። የነሱን ኢንትረስት በገባን ቁጥር ወይም ፍላጎት በገባን ቁጥር ኢትዮጵያ ሰክሰስ ማድረጓ በጣም ብትረጋጋ፣ ሰላሟ ቢበዛ፣ በምትመርጠው መንግስት ብትተዳደር እና አባይ እንድታለማው ጥቅሙ ለነሱ እንደሆነ ቢያውቁ ኖሮ ይደግፉናል። በእርግጠኝነት ቀጥታ ዳይሬክትሊ ውሃው በመገደቡ የሚጎዳቸው ነገር የለም። ነገር ግን የሚቀየር የማዕከለኛው የአረቡ ዓለምና የአፍሪካ ፖለቲካን የሚቀይር ሁኔታ ይሆናል ማለት ነው። ስለዚህ ሪሊ አሳነሰን ማየት የለብንም። እንደ ኢትዮጵያውያን በጣም ልንኮራበት ልክ ከአደው አኩል ሊያኮራን የሚችል ስራ እየሰራን ነው በአግባቡ ካጠናቀቅነው ማለት ነው። ምክንያቱም በዚህ ሁሉ ቀውስ ውስጥ በራሳችን ኢንካም በራሳችን ሳንቲም መገንባት የምንችለው ነገር ነው ከተባለ እኔ በዚህ አጋጣሚ ልጠቅሰው ፈልጋለሁ። ሙሰሌኒ ማለማን ነው ሙሰሌኒ የዩጋንዳው ፕሬዚዳንት አለው የተባለው ኢትዮጵያ እንግዲህ እውነት ቀጥታ እንትኑን ማግኘት አልቻልኩም፣ ግን አለ ተብሎ በተለያዩ መረጃ እንትኖች ላይ ያየሁት ነገር ነበረ። ኢትዮጵያ በባርነት ላይ ባሳየችው ጥንካሬና ክንድ የአፍሪካውያን ከባርነት ለመውጣት ራሳቸውን ነፃ ለማድረግ እንዳነቃቻቸው ሁሉ እንዲሁም ኢትዮጵያ በኢኮኖሚ ባርነት ውስጥ ያለችውን አፍሪካ ኢትዮጵያ ከእንቅልፏ ነቅታ በኢኮኖሚው ስትኖር ሌላውም አፍሪካዊ ከእንቅልፉ ይነቃል የሚል አባባል ተጠቅሟል ተብሎ ይባላል እና
እኔ በጣም ነው የምስማማው ምክንያቱም ከዚህ ጀርባ አፍሪካውያን እስከዛሬ የምትታለብ ላምነች ለነዚህ ስፔሻሊ ለአውሮፓና ለእንዲሁም አሁንም ቻይና ራሱ بنመለከታት ያለም መንግስታት እንግሊዝ ነበረች ከእንግሊዝ በኋላ አሜሪካንች የተረከበችው ከአሜሪካ በኋላ እንግዲህ ቻይና እየተገዳደረቻቸው ነው ግን ዞሮ ዞሮ እነዚህ ሀገራት ምንድነው ከዚህ አፍሪካ የምትታለብ ላም መሆኗን የሚያስቀር ፕሬዚደንሲ ወይም ደግሞ ምሳሌ የሚሆን ነገር ነው እየፈጠረ ነው ያለ ነው ይሄን ደግሞ በራሱ you know የዓለም አቀፍ ህጎችን የተለያየ ነገሮችን ጥያቄ ውስጥ የሚያስገባ ባለም አቀፍ ደረጃ ለእነተኛ really የሰዎች መብት ተከብሮ የሚኖሩ እንዲኖሩ የሚፈልግ ማንኛውም ሰው ሊደግፈው የሚችል በጎ ነገር ያመጣል አባይ መጨረሱ ከኛም አልፎ ለአፍሪካ ሪጅን በአጠቃላይ ጥቅም ይኖረዋል ይሄ ደግሞ በምንም ተአምር እንደዚህ ይሄንን ፕሬዲክት ማድረግ አይችልም በጣም በቀላሉ ለምንድነው እንግሊዝ ሱዳንንና ኢጅፕትን ከኮሎናይዜሽን ስትለቃቸው አባይ ላይ የነበረውን የአባይና የሱዳን ነው ብላ ብቻ ጥላ የታይምሊ ቦምብ ጥላ ሄደችው ብለን ማሰብ አለብን ምክንያቱም ኢትዮጵያ በአቀማመጧም በሳይኮሎጂ ሜካፓችን ይሄ የማህበረሰብ ሜካፓችን ያለገዛም ከፈለግን ጥግ ድረስ መሄድ የምንችለው ይሄ ወኔ ያለን ህዝቦች ነን ይሄን ተጠቅመን ልንቀይረው የምንችለው ነገር እንዳለም አይ ቲንክ በወቅቱ አስበው ለሚቀጥለው ጄኔሬሽናቸው ስራ ሰርተው ነው ያለፉት ዛሬም ድረስ ግብጽ ላይ ያላቸው ኢንቨስትመንት ግብጽ ላይ እንግዲህ በአለም ትልቁ ኮተን ምርጥ ኮተን ወይም ደግሞ ጥጥ ከሚያመርቱ አገራት አንዷ ሱዳን ነች ማነው ኢጅፕት ነች ፍሩት ብንል በአለም ደረጃ የሚመረቱ ነገሮች እነ ይሁን ከእንደዚህ በረከት ጥሩ ነው ይሁንላቸው እኔ እኛ ሳንሰራ እነሱ ሰርተው ሄዶ ቢሆን ችግር የለም ግን እነዚህን ካምፓኒዎች ከጀርባቸው ያዘው ማን ነው የሚለው ነገር በደንብ አርገን ኢትዮጵያ ልንረዳ ይገባል የነዚህ ሁሉ ዋና ባንኮቻቸው የኢኮኖሚ መሆራቸው በሙሉ ኢጅፕት ውስጥ ያሉ ካምፓኒዎች ባንድም በሌላ የአረብ ዓለም ወይም ደግሞ በዋናነት የእንግሊዝና የአሜሪካ ኢንትረስት ያለበት ነው ወይም የራሳቸው ዳይሬክት ኢንቨስትመንት አለ ማለት ነው ሶ ይሄ ሽፍት ሊያረግ በሚችል እነሱ ሳይዘጋጁ ኢትዮጵያ በዚህ ደረጃ ግድቡን ትጨርሳለች ብለው አልጠበቁንም አንደርማይን አድርገውናል ብዬ ነው ማስበው ለዛም ይመስለኛል ለውጡን በተወሰነ መልኩ መደገፍ የፈለጉት እና መጀመሪያ ላይ ማለት ነው አሁን ግን ሲያዩት የማይጨበጥ የተጀመረ የሚጨርስ ህዝብ አስተዳደሩ ላይ ያለው እንደ ሜቴክ አይነት እንደነ የህዋት የበውጠበውጠ የሚበላ ሳይሆን የተሰጠውን በትንሹም ቢሆን ተጠቅሞ ወደ ተግባር የሚለውጥ አመራርና ፍላጎት ያለው ማህበረሰብ ተፈጥሯል በጣም አምራች የሆነ ጄኔሬሽን ያለን ሰዎች ነን ስለዚህ አባይ ወደ ስራ ዋለ ማለት ተገድቦ አለቀ ማለት የሪጅኑን ፖለቲካ ይቀይራል ይሄ ተቀየረ ማለት ደግሞ ለኛ ጥቅም ነው ምክንያቱም ምንደራደር ከዚህ በኋላ ማንንም እየመጣ የውስጥ ቁስላችንን በእንጨት እየነካካ የሚያደማብን አይኖርም ማለት አትሊስት እሱን ማስተጋገስ እንችላለን የኢኮኖሚ ችግሮች እየተፈቱ ሰዎች ሲከት ሰዎች እርስ በርሳቸው የሚበላው ካለ መሬቱ የግድ መሬት የሚመረትበት ካልሆነ ኢንዱስትሪዎች ውስጥ ገብቶ መስራት የሚችል ወጣት ካለ የፍላጎቶችን ማስተናገድ የሚችልበት የኢኮኖሚ መሆዋር ካለ ለምን ብሎ ወንድሙን ይገላሉ? ለምን ብሎ ጦርነት ይፈልጋል? ማናችንም አሁን ምና ያደገ ሀገር ላይ ምንኖር ሰዎች እናውቀዋለን። ሌባ ስለሌለ የሚጋጭ ስለሌለ አይደለም። ሄደ ተጋጭተ የምታመጣው ነገር ሳትጋጭ ካለው ስለማይበልጥልህ ነው። በዋናነት ማለት ነው። ስለዚህ ይህንን ምርጫው ማስተባበል ላይ የተፈለገውም አባይን ላይ አይናችንን ለደቂቃ ማንሳት የሚለለብን ምርጫው ባልተደነቃቀፈ ቁጥር አባይ ላይ የሚኖረው ራሱን የቻለ ኢምፕሊኬሽን አለ ወይም ዶሚኖ ኢፌክት የሚባለው ነገር ስለዚህ ባለ በሌላ ኃይላቸው ይህም ማስቆም ነው ምርጫው ነው ዴንታ የሰጣቸው እያየው ነበር እስከ ዛሬ እንደውም ባለው እንዲህ አይነት የኢሌክሽን ቦርድ ኖሮን አያውቅም ኢትዮጵያ ምርጫን ከጀመረች ጊዜ ጀምሮ ማለት ነው ሶ ይሄ አይደለም ደግሞ ለነሱ ብለን አይደለም እናርገው ለኛ ስለሚጠቅመን ነው ይሄን በደም አይ ቲንክ ኢትዮጵያ ህዝብ ሊረዳው የሚገባው አባያችን ማለት ዳባችን ጭምር ነው የነገድ አባችን ማለት ነው አባያችን ማለት ዛሬ ፍሪ ያለውን ምርት አብዛኛው 80 ከመሆን 100 የሚሆነው አርሶ አደር ያመረተው በጣም ምርት ጥሩ በሆነ ጊዜ ያመረተውን ምግብና እንትን እህል ማስቀመጥ የማይችልባቸው ሁኔታቸው ምክንያቱም ፍሪጅ የለውም ቤቱ ዘመናዊ አይደለም አሁን የሚቀጥለው አመት ድርቅ ቢሆን ፍሮዝን አድርጎ ወይም አቀዝቅዞ ማለት ለሚቀጥለው አመት ራሱ ማረግ ይችላል አንድ ቦታ ላይ ያለ ለምሳሌ ብዙ ጊዜ በድርቅ የሚጠቁ የኢትዮጵያ ክፍል አለ ኢትዮጵያ ሁሉም አይነት ኢንቫይሮንመንት ወይም ከባቢ አየር ስላላት
በብዛት በውሃ በማጣት ምግብ በአንዱ ድርቀት በጣም የሚያጠቃቸዋል። አሽግን ምርት ካለበት ቦታ ላይ አሽግን በኩለር ወይም በተለያየ ነገር ወስደን ማከፋፈል የምንችለው የምንችልበት የሚራብ ዜጋ እንዳይኖረን የሚያደርግ ነው አባይን መጨረስ ማለት ነው። ስለዚህ የአባይን መጨረስ ይሄ ከሆነ የነሱን ስንዴ አንገዛም። የነሱን እርዳታ በቢሊየንስ ዶላር እንግዲህ ያየነው አሁን እንኳን የትግራይ ግጭት በተነሳ ጊዜ አብዛኛውን እርዳታ የሚመጣው ከነሱ ነው። ከአውሮፓውያኖች ወይም ከአሜሪካ ጥና ካለ ከቻይና ነው ተገዝቶ ለኢትዮጵያውያን ተራቡ ተብሎ የሚላክልን። እነዛ አምርተው ከተረፈ ምርታቸው ላይ ስቶራድ ያደረጉትን ያጠራቀሙትን የማይጠቀሙበትን ምግብ ነው እየላኩልን ያለው። እኛ ግን ነገ ዛሬም ወደፊትም እንዲህ ነው ወይ መኖር የምንፈልገው? እያንዳንዱ ኢትዮጵያ ይህን ማሰብ አለበት። አባይን ሲያስብ ይህን ማሰብ አለበት። የሱዳን ድንፋታ የምን ድንፋታ እስከ ምንድን ነው የሚባል አባባል አለ። አይ ቲንክ ቀደም ብሎ የተሰቡ ማለት አንዳንዴ በቤኒሻንጉል አካባቢ የሚኖሩ ወንድሞቻችን ኢትዮጵያ ከሶማሌም ጋር ቦርደር ነበራት። ሶማሌ ብሔር ያላቸው በኢትዮጵያ ውስጥ የሚኖሩ ኢትዮጵያን ሶማሌዎች አሉ። የሳውት ሱዳን ውስጥም ሱዳን ኢትዮጵያ ውስጥም የሚኖሩ በቦርደር እየታጠረ ስለ ቦረናዎች፣ ለምሳሌ ኢትዮጵያ ቦረና አለ፣ የኬንያ ቦረና አለ። ሶ ሰዎች በሁለቱም የቦርደር ላይ የሚኖሩ ዜጎች አሉ። እነዛን መጠቀሚያ ነው እያደረጉ በተለያየ ምክንያት የአካባቢ አለማም አንዳንድ ወገኖቻችን እዛ ውስጥ ያሉ ወንድሞቻችን በበቂ ሁኔታ ኤጁኬሽናል ወይም ከመካከለኛው ሀገር ጋር በተወሰነ መልኩ አልተገናኙም። በዛ ምክንያት የሚገዛና የሚመስለው ወንድም ሊኖር ይችላል፣ ወይም የሀገራችን ህዝብ የሚመስለው እኔን የሚመስለኝ ሰው ጋር ብሄድ ያዋጣኛል ብሎ የሚያስበው፣ ግን እውነታው እሱ አይደለም። መሆንም አይችልም። በኢትዮጵያ ውስጥ አሁን የታገስንበትን የምንታገሰው ችግሮቻችንን ፕራዮሪቲ እየሰጠን ስለመጣን ነው እንጂ ይሄ ምክንያቱም ብለው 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 በአባይ ጦርነት ብለው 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 ጦርነት አሁን በፍጹም እንደማይሆን ለራሳቸው ሲሉ ጦርነት ውስጥ አይገቡም። የሱዳን እንግዲህ እንደሰማነው በሱዳን ዙሪያ ላይ የሱዳን አመራሮች ተቀምጠው ነው ይሄ እኛ ምድር ላይ ነው ጦርነቱን ከጀምር ነው እኛ ምድር ላይ ነው የምንጀምረው። ስለዚህ ኢፌክቱ ጦርነት ልትገል ልታስብ ትችያለሽ፣ ግን መሞትም አለው፣ ሳይድ ኢፌክትም አለው። ዝም ብሎ ዋን ዌይ አይደለም። ስለዚህ ሆኖ ኢጅፕትን አይነካትም ጦርነቱ። ሳፈር የሚያደርገው እንዲሁም በቅርት ላይ ጆሮ ገድፍ አይነት ነገር ነው የሚሆንባቸው። ሶ ያላቸው አማራጭ በሌላ መልኩ ድንበር በመውረር ቤንሻንጉል የኔ ነው ማለት ሰው ውስጥ ኮንፊዥን በመፍጠር ለካ ያለኝንም ልጥል ነው አይነት ነገር ስሜት ውስጥ እንዲገባ ስለሆነ የእኛ ህዝብ ማሰብ ያለበት ብልሃት አለን። አባቶቻችን እንደዚህ አይነት ነገር ገጥሟቸዋል ከዚህ በፊት የአባቶቻችን እንዴት አለፉት የሚለው ማለት አለበት። እኛ ደግሞ እንዴት ነው ይሄንን የምናልፈው? ነገ ዳቧችን አባይ ዳቧችን ነው። አባይ የነገ የልጆቻችን ተስፋ ጭምር ነው። ስለዚህ ይሄንን ባለ በሌለ ኃይላችን ልንታገለው፣ ስፔሻሊ በውጭ የምንኖር ኢትዮጵያውያን እያንዳንዱ የምንኖርበት ዜጋ ማንቃትና አገሮቻቸው ከዚህ ደረጃ የሚወስኑትን ውሳኔ ሁለት ሶስቴ እንዲያስቡ ማድረግ ይቻላል። በጣም በቂ ኬስ ስላለን ማለት ነው። ከዛ ውጭ ግን በምንችለው ገንዘብ ቶሎ ብለን ጨርሰን ሁለተኛው እስኪሞላ ነው እንግዲህ ጁላይ ላይ ነው ይሞላል የተባለው፣ ሐምሌ ላይ ብዙ ሩቅ አይደለንም ለዛ። ግን ከዛ በፊት ግጭቶች እንዲፈጠሩ ይፈለጋል። በቃ ያቺ መጨር ያቺ በተን እንድትነካ አይፈልጉም። ከዛ በፊት ስለሆነ እኛም ደግሞ ጥርሳችንን ነክተን የሚሞተውም ይሞታል የሚኖረውም በሚችለውን መልኩ ምክንያቱም ጦርነት ውስጥ እንዳለን ማሰብ አለበት። ቅድም ያልሽው የሁለተኛው ዓለም ጦርነት ላይ ኢትዮጵያ ብቻዋን በቀረችበት ጊዜ ኢቭን ጦራችን በማይጨው ላይ በራሱ ወገኖች ተመቶ ነው፣ በጣሊያኖች አይደሉም። ማይጨውን ጦርነት አሸንፈው ነበር፣ ግብጽ እንትንን ጣሊያንን የሚገባበት አሳጥተውት ነበር። ግን በራሳችን ወገኖች ሚስኢንፎርምድ ወይም ደግሞ በተሳሳተ መረጃ ባላቸው የእኛው ወገኖች ከኋላ ተወቅቶ ነው የማይጨው ጦርነት የተፈታው። ግን በዛ አልቀረም። እያንዳንዱ ዜጋ ለሀገሩ አርበኛ ሆኖ እንግዲህ ባለፈው በዚህ ሳምንት ውስጥ የአርበኞች ቀንን አክብረናል። አርበኝነታችን ዛሬም የምንታወስ እንግዲህ አባቶቻችን ስናስብ እንዴት ነው ደስ የሚል ስሜት የሚሰማን። ለነገም አባቶቻችን እኮ ሞትን ሞተው የሞቱት ሞተው የኖሩት ኖረው አባይን ሰጥተውን እንጀራችንን አብስለን የምንበላበት ምግባችንን ስቶር አድርገን ለዘመናት የምናስቀምጥበት ለኢኮኖሚ ነፃነት የመጣብን ብለው የሚያልፉበት ነው የምናልፍበት እንዲሆን እያንዳንዳችን ያን ስራ መስራት አለብን ብዬ ነው ማስበውና አባይን ከዚህ አቅጣጫ እንጀራችንን ሊነጥቁን እንደመጡ ማሰብ አለብን። እንጀራ ስንል ውሃ ብቻ አይደለም።
በኢኮኖሚያችን ራሳችን እንችለን ትልቅ አገር ሆነን ከረሃብና ከርዛት ተርፈን ራሳችን ብንቆም አፍሪካ ውስጥ ምን ሊፈጠር ይችላል? ሌሎች አፍሪካ ውስጥ ያሉ አገራትን እኛ በእኛ ምሳሌነት ብቻ አይደለም ወደኛ የማምጣት ከሌሎች የሚገዙትን ከኢትዮጵያ የመግዛት ወደ ኢትዮጵያ መጥቶ ፋብሪካ ማቋቋም እነዚህ የመሳሰሉት ነገሮች አሉ። ቀደም ከሰብሊጋ ካንቲ ጋር ስናወራ ኢንፎርማሊ የተባባልነው ነገር ነበር። ሌሎች ሀገራቶች በተለይ በቀኝ ግዛት ውስጥ የነበሩ ሀገራቶች ትልልቅ ሀብታሞች በቀኝ ግዛት ውስጥ የነበሩ የነጮች ናቸው። ኢትዮጵያ ውስጥ ግን ኢትዮጵያ ውስጥ ባለሀብት የሚባለው ኢትዮጵያዊ ነው ወይንም ሀገሪቷን የሚያስተዳድረው መንግስት ነው የሚይዘው አብዛኛውን ሀብት እና ይሄ ራሱን የቻለ አድቫንቴጅ አለው ለኢትዮጵያ ማለት ነው። ስለዚህ ኢትዮጵያ እንደ ሀገር ስታድግ ወይም የተሻሻለ መንግስትም ሲኖራት ህዝቡ ተጠቃሚነት ይኖረዋል ማለት ነው። የደበያ አረብ ሀገራቱም መስራትም ላይ ይጠበቅበት ይችላል። ለዳቦ ብሎ ህዝቡንም የሚያርድ ቡድንም ላይ ነሳ ይችላል ማለት ነው። ምንም ከገዘብ ውጪ ሌላ ምንም ኢንትረስት ያለው አይመስለኝም። ይሄ በየቦታው እየሄደ ህፃናትን እየገደለ የሚፎክረው የሌሎች የጠላቶች ቅጥረኛ ከመሆን በዘለለ ሌላ ጥቅም አይኖረውም። ለምን ሰው በመግደል የሚገኝ ምንም አይነት ሌላ የተሻለ ነገር ስለሌለ ማለት ነው። የውጪዎቹ ዌስተርኖቹ በተለይ ለናሱ ትሬት የሚሆን ሀገር ወይም ኮንቲነንት ሲመጣ የሚነሱበትን አነሳስ አይተናል። አሁን የአረብ ዓለም ባንድ ወቅት ሲሰባሰብ እንግዲህ ዓለሙን የዓለሙ የበላይነት ሊኖረው ነው አረቡ በሚል እንዴት አርገው እንደመጡ እሱ ሌላ ነገር ነው። እንግዲህ አረቡ ተሰባስበው ዓለምን ቢቆጣጣራት በኢኮኖሚ በኃይል ቢቆጣጣራት ጥሩ ነው አይደለም የሚለው ላይ አይደለም። ነገር ግን ተሰባስበው ይሄ ምራባያን ተሰባስበው እንዴት እንደመቱት ሲታሰብ አደገኝነታቸውን በግልጽ የሚያሳይ ነው። ዛሬ አፍጋኒስታን ሀገር አይደለችም፣ ኢራቅም ሀገር አይደለችም፣ ሊቢያም በዛ ደረጃ ሀገር አይደለችም። የአረቡን ሀገር ዘይት ማን እንደሚጠቀምበት እናውቃለን። ስለዚህ ኢትዮጵያ ውስጥ እንደዚህ አይነት ጠንካራ አገር ከሆነች ኢትዮጵያ ከሌሎች አፍሪካ ሀገራቶች ቅድም ሰብለም ብለሽዋል በግልጽ እናወራ ከሌሎች ከሚመስሏት ሀገራቱ ጋር አሊያንስ ፈጥራ ትልቅ የሆነ ነገር ቢፈጠር ከዚህ ውስጥ ከዚህ ጨዋታ ወጡ ማለት ነው። ምራባያኑ ይሄ ለነሱ ትልቅ ትሬት ትልቅ ሞት ነው። እኛ እንደውም በደንብ ቢጠና ከአፍሪካ የሚሄደው ከሌሎች አረብ ሀገራት ከኤዥያ እንዳለ ሆኖ ከአፍሪካ ብቻ እየሄደ ዌስተርኑን የሚያበላውና የሚያጠጣው የሚያኖረው የኢኮኖሚ ገንዘብ ከፍ ያለ ሊሆን እንደሚችል ነው። ብዙ ከዚህ በፊትም አንድ ጥናት ተነግሯል። በእርዳታ ከሚገባው ይልቅ በስርቆት የሚወጣው ገንዘብ ከአፍሪካ ይበልጣል ተብሏል። እና ከዚህ ጋር አያይዘን በሰፊው ካላየነው በስተቀር ፊት ለፊታችን ያለችውን ብቻ ካየን እንወድቃለን። ዛሬም በእነሱ እጅ እንወድቃለን። ቅድም አሳየሽ በኢንተርኔት ምክንያት ተቋርጦ ሀሳብሽን አልጨረሽም። ሀሳብሽን እዚህ ላይ ጨርሽና በአጭሩ ሰዓታችንም ስለሄደ ግን ምናልባት በመጨረሻ ልትዩ የምትችዩ ነገር ካለ የህወሓትና ሽኒም በሽብርተኝነት ተገልጿል፣ ታውጇል፣ ሽብርተኞች ናቸው። ከዚህ በፊት ማንቺ እንደገለጽሽው ህወሓትን ከጉድጓድ ውስጥ አውጥተው ሊያደራድሩት ይፈልጋሉ ብለሽ ነበረ። አሁን ሽብርተኛን ነው ሊያደራድሩ የሚፈልጉት ወደዚህ አቅጣጫ ከሄዱ። ስለዚህ ይሄስ ምን ማለት ነው የሚለውን ሀሳብሽን አጋሪ። ኦኬ፣ መጀመሪያ ወደ ጀመርኩትን ለመጨረስ ሁልጊዜ ብዥታ እንዲኖረን የማያስፈልገው ፈረንጆች ብሔራዊ ጥቅማቸውን ነው መጀመሪያ የሚያስከብሩት። የፈለገውን ያህል መልካም ሰዎች ቢሆኑ እኛ መልካም ሰዎች በተፈጥሮ መልካም ይሆኑ አጋጥመውን ያውቃሉ። በምርጫ 97 በውጭ ጉዳይ ሚኒስትር ውስጥ በነበሩ በምናውቃቸው የፓርላማ ሰዎች የጀርመን ሰዎች ሄደን እናነጋግራቸዋለን እና ዝም ብሎ ኦፊሻል ባልሆነ ሁኔታ ሲያወሩሽ ያዝናሉ። በሚሆነው ሁኔታ ግን ዞሮ ዞሮ ግን ይላሉ የሀገራቸው ኢንትረስት ነው መጠበቃል። አይ እኛ የለመረጠን ህዝብ ነው የምንቆመው፣ ለሀገራችን ነው የምንቆመው እና ዲፕሎማቶቻቸውን በዛን ጊዜ ኢትዮጵያ የነበሩ ዲፕሎማቶቻቸውን ስንወቅስላቸው የሚሉት እንዴ ዲፕሎማቶች እኮ ዛሬ የኢትዮጵያን መንግስት ተቃውመው እውነቱን ቢናገሩ ነገ ስራ የላቸውም፣ ኤምባሲው ይውጣልን ብለው ነገ ከስራ ያባርሯቸዋል። የሀገራችን መንግስት በራሱ ይናደድባቸዋል። እዛ የሄዳችሁት እኮ የዛን ሀገር መንግስት ለማበሳጨት አይደለም፣ ለሀገራችሁ ጥቅም ለማግኘት ነው። እና ምንጊዜ አሜሪካኖች ደግሞ በዓለም ላይ የታወቁ ናቸው። ምንም ከራሳቸው ኢንትረስት ውጭ የሚሄዱ አይደሉም።
በዚህ ለውጥ እኛ ሀገር ውስጥ ያጥሩት ነገር ቲፒኤልኤፍ ከሄደ ያላ ተሰሚነትና አዛዥነት የፈለጉትን የኢትዮጵያ ወታደር ልከው የሚጠሩትን የመዋጋት ነገር ጥራሽ ኤርትራና ኢትዮጵያ ሆን አብረው ሲመጡ የዛ አካባቢ ተጽኖ ችግር ውስጥ ሊገባል። ስለዚህ ይሄንን የለውጥ መንግስት አንገቱ ላይ መቆም አለብን እና ኢትዮጵያን ማሽመድመድ አለብን መፍረስ ካለባትም አፍርሰን መስራት አለብን ብለው እየተንቀሳቀሱ ነው ያሉት። ለሱ የሚያግዟቸው እንዳልኩት ግብጽ በከፍተኛ ደረጃ ኢንትረስት ያላት እንዳልሹ አብረው እየተከከኝ ለከክልኝ እየተባባሉ የሚኖሩ ከእንግሊዞች ጋር ከሌሎችም ጋር ግብጾች አሉ። በፍጹም አባይ እንዲቀደም የማይፈልጉ ከዛ አገር ውስጥ አሉ የራሳችን ጣላቶች። እናቲ ፒኤልኤፍ ወደ ስልጣን መመለስ ይፈልጋሉ። የኦሮሞ ጽንፈኞች ከሀገር መገንጠል እስከ ተረኛነን ብሎ ዶሚኔት አርጎ የመግዛት ፍላጎት አላቸው። ሌላ ደግሞ ትናንሽ አሉ በየመንደሩ አይ ምርጫ ከመጣና ከተመረጠ ቦታ ስለሌለን የሚያካፍሉንን ሄደን እንካፈል ብለው እሱን የሚገፉ እነዚህ ናቸው እየተናበቡ እየሰሩ ያሉት። ይሄ ሁለቱም አደገኛ ነው ለኛ። ስለዚህ ህዝባችን ቆም ብሎ ማሰብ ያለበት የውጭ ጣላቶችንም መንግስታችን ጋር ቆመን መንግስታችንም ብለውኔ በዚህ መንግስት ፍቅር ስለወደቅኩ አይደለም አንጀስቲስን سنቃወም የማይሆኑ ነገሮችን በደልን سنቃወም መስዋዕትነት سنከፍል ሊኖር ነው። አሁንም ከዚህኛው መንግስት ጋራ የሚያሞዳሙደን ምን ምክንያት የለም ሀገራችንን ከመውደድ ውጪ። ሀገራችንን ግን ማሸጋገር ካለብን አሁን ከነ ችግሩ ከመንግስታችን ጎን መቆም አለብን። ይሄን ደጋግሜ ነው የምናገረው። ጣላት የበዛበት ዘመን ነው አገራችን ልትፈርስ ዳር የደረሰችበት ሁኔታ ነው ያለው። ይሄ አንዳንዶቹ አክቲቪስት ነን ብለው ሀገር ወዳድ ነን ብለው እንዴት ነው ከዚህ መንግስት ጋር የምንተባበረው ሰው የሞት አይደለም ወይ እንዴት ለሚሉት ሰዎች መልሽ የምጠይቀው ጥያቄ ምን እናርግ መፍትሄ ያላችሁ እጃችሁ ላይ ነው። ሶ ቲፒኤልኤፍ ተሮሪስት ተብለው መሰየማቸው በጣም የዘገየ ውሳኔ ነው። ቲፒኤልኤፍ ከተፈጠረ ጀምሮ ቴሮሪስት ነው። በቃ ከ40 አመቱ ጀምሮ ቴሮሪስት ነው። ግን ያገሩን የራሱን ህዝብ ነው ቴሮራይዝ ያደረገ የኖረው። ልዩነቱ ፈረንጆች ቴሮሪስት የሚሉት ሌላ ሀገር ሄዶ ወይ እነሱ ሀገር ሄዶ ቦምብ ሲጥል ምናምን ነው። ቲፒኤልኤፍ የተፈቀደለት በዌስቱ ተፈቅዶለት የራሱን ህዝብ ቴሮራይዝ ሲያደርግ የኖረ መጀመሪያ የትግራይን ህዝብ ልጆቻቸውን ባላመኑበት ጦርነት እያስገደደ እየወሰደ በኤርትራ ተራራ ላይ ሲያስጨርስ ሐዋዜንን ጠርቶ የትግራይን ህዝብ በቦምብ ሲያስደበድብ በኢትዮጵያ ሬላቲቭሊ ነጻነት በነበረበት ሁኔታ በዚህ 3 አመት ውስጥ እንኳን በፍጹም ትግራይ ውስጥ አፈና የነበረበት ከዛ ጠቅላላ ኢትዮጵያን ህዝብ ተቆጣጥሮ ቴሮራይዝ ሲያደርግ የኖረ ነው። በስሙ መጠራት የነበረበት ነው። ይሄ የዘገየው ውሳኔ ነው። ለምን እንደዘገየ አናውቅም። ግን የኢትዮጵያ መንግስት አሁን ሲጨናነቅ ጊዜ የመጣለት ነገር ነው። ምክንያቱም ከቴሮሪስት ጋር አልደራድ ኦነግ ምድ ሸኔ ብቻ ነው የተባለው። እሱ በጣም አስቸጋሪ ነገር ነው። መፈረጁ ጥሩ ነው፣ ግን በደንብ ስሙ ተስተካክሎ መውጣት አለበት። የኦሮሞ ነጻ አውጪ ሰራዊት ነን የሚላለ ምናምን የሚልናል። አሁን ችግሩ እኮ ማን ነው ወነግ? ማን ነው ሸኔ? መንግስት ውስጥ ያለው ማታ ማታ ከሸኔ ጋር የሚያመሸው ቀን ቀን ከዶክተር አብይ ኋላ የሚሄደው እሱን መለየት ነው ያቃተንና እነማን ናቸው እነ ሸኔ እነማን ናቸው የሚፈረጁት? እሱ በጣም አስቸጋሪ ነገር ነው። ለማንኛውም መፈረጃቸው ጥሩ ነው እንደዛ ተደርጎና የኢትዮጵያ ህዝብ ማየት ያለበት የሁኔታዎችን አስቸጋሪነት ነው። ይሄ መንግስት ብለን ከፈረንጁ ጋር አብረን ይሄን መንግስት የምንደበድበው እንደነዚህ አይነት ሰዎች ምክንያት ነው። ከሸኔ ጋር የሚያመሹ ቀንቀን መንግስት ይሆኑ ለነሱ ብለን ሁልጊዜ እንደምለው የቤት የመቃጠል ለተዋኔ በጀኝ ቤታችንን የጋራ ቤታችንን አናቃጥልም። አሁን ማድረግ ያለብን አገራችንን ማዳን ነው። እነዚህ ምሁራን እንዳሉት አገራችን በመፍረስና በመኖር መስቀለኛ መንገድ ላይ ናት እና ማንንም ህሊና ያለው ሰው ማንንም ማሰብ የሚችል ሰው ምን ቸገረኝ እኔ ገደል ትግባ ሀገሬ ሰው እየሞተ ነው እናምን እያለ ነው ሁኬርስ እና እኔ ብቻ ይሄን መንግስት አይኑን ማየት አልፈልግም የሚለው አንዳንዱ አውቆ ነው ገንዘብ ተከፍሎት ነው ምንም ለኪሱ ብሎ ነው። ሌላው ግን የዋሁ አብሮ የሚከተለው ነገ ተያይዘን እንዳንላቀስ መጠንቀቅ ያስፈልጋል። ይሄ ምርጫ ወሳኝ ነው።
በጣም በሚያስደስት ሁኔታ እየሰማን ነው ምርጫ ካርዶች እየተወሰዱ ነው የዛሬ 2 3 ሳምንት እኛም ትንሽ ስጋት ውስጥ ገብተን ነበር ዛሬ ህዝቡ እየገባው ነው ወጣቶች እንዳለችው ሰብለ ቅድም ለናንተ ነው ሀገር የሚፈልገው ሀገር መቆም አለባት ስለዚህ እኛ ደግሞ የዲያስፖራው ማህበረሰብ ያለ የሌለንን ያዋጣን መንግስት በፖለቲካው በዲፕሎማሲው በገንዘብም አባይ እንዲገደብ መቀጠል አለብን እነዚህ ሁለት ነገሮች ስናልፍ አገር በግሯ በተወሰነ ደረጃ ትቆማለች ኦፍ ኮርስ ይሄ መንግስት ችግር ያለበት መንግስት ነው አሁን በየምርጫ ክርክሩ ካያችሁኩ ሁሉም ተፈካካሪ ፓርቲ ብልጽግናን ሲደበድብ ነው የምታዩት እሱ ላይ መደብደብ ልክ ነው ምንድነው የሚቃወሙት ነገር መናገር ልክ ነው እሺ አሳይሽ ዛሬ ትንሽ እየተቆራረጥሽ አስቸግረሻል ወደ ሰብለ ሄዳለሁ በተለይ መጨረሻው ሐሳብ ላይ ሰዓታችን በርግጥ ሄዷል ግን ባጭሩም ቢሆን ያው መንግስት ሸኔ ብሎ የሚጠራውና የህዋት በአሸባሪነት መፈረጅ አው አሳይሽ እንዳለችው ዘግይቷል ግን ትርጉሙ ጥቅሙ ምንድነው ምን ያህል ይጠቅመናል ብለሽ ታስቢያለሽ ወይስ የሚያመጣው ነገር thank you mate i think በደንብ አሳይ በደንብ አስቀምጣለች ግን እኔ በጣም የሰው በጣም ግልጽ መሆን አለበት የኢትዮጵያችን ከዚህ በፊት የነበረው የህዋት አስተዳደር ይሰራ የነበረቸውን አይነት አካሄድ አይደለም በጣም የተለየ አይነት በጣም ትግስት በተሞላበት እንደውም ህዝቡ ሮሮን አሰምቶ የመሸ ውሳኔ ነው የተወሰነው ግን ምንድነው እነዚህ አሸባ ማለት ባህሪያቸው ስለሆነ ነው ባያሸብሩ ኖሮ አሸባሪ አይባሉም እንዳይባሉ የተፈጠረው ለውጥ ሁሉንም ማቃፊ ሆኖ ወደፊት ለመሄድ የተብላችን ህዋትን የሰራውን በደሉን ሁሉ አውቀን እንኳን ልባችን ነጋችን ማትረፍ ከቻለ እስኪ እንስጠው ብለን ያለፍንበታል እንኳን መንግስት እኛም እንደግለሰብ ነው ማለት ህዝቡ ምድል ሰጥቶታል እነዚህም ደግሞ ከየት መጡ ያልተባሉ አሁን ይሄ ሸን የሚባለው ወይም የኦሮሞ ነጻነት ምንድነው ወታደር ወይም አርሚ የሚባለው ከየት መጣ 40 አመት ከዛም በላይ በዛ 20 ምናምን አመታት አንድም ቦታ ላይ ምንም ማድረግ ያልቻለው ሳደል ይመጡ እና በክብር ግባ ተብሎ የተጋበዘውን በትንተም ጠረጴዛ ገልብጦ የናጡት ነካሽ ነው የሆነው የተሰጣቸውን እድል አልተጠቀሙም ሶ ይሄ በጣም ይለያል እስከዛሬ እንደ ወያኔ አይነት ወይም በደርግ ጊዜም ከዛ በኋላ በተከሰተው ሁኔታ ውስጥ አንዱን ፓርቲ አሸናፊ ሲሆን የሚቃወሙትን የሚፈረጅበት አይነት አፈራረጅ ነው ብያላስብም ባህሪያቸው ነው ባህሪውን ደግሞ በስሙ መጥራት ያስፈልጋል ንጹሃን ዜጎችን በየአደባባዩ ያወጣ የሚያርድ ይሄ በሰባይም ባለም አቀፍም ህግ ደረጃ ስንመለከተው በኢትዮጵያም ህግ ማቀፍስ ብንመለከተው ወንጀል ነው ይሄን ወንጀል የሰሩና የተባበሩ ሰዎች የሚገባቸውን ስመሰጣት አለበት ተገቢ ነው ብዬ ነው ማስበው ሌላው ግን መንግስትም አይ ቲንክ ይተረዳውም ይመስለኝ አሸባሪ ካልተባሉ የሚሰሩት ስራ በስም ተጠርቶ ማን ምን እንደሆነ ካልተገለጸ የሚሰራውን ስራ ተጠያቂ ማድረግ አይቻልም ስለዚህ ይሄ ህግ መውጣቱ ይሄንን በዚህ ደረጃ የሰሩት ስራ ታውቆ አሸባሪ መባላቸው ከአሸባሪ ጋር የሚደረጉ ማናቸውም ድርድሮች አካሄዶች የባንክ ለውውጦች መንግስትን ወይም ይሄ የሶስት አይነት የመንግስት ክፍል አለ የህግ አውጪው ህግ አስፈጻሚውና ህግ ተርጓሚው ምንለው ስፔሻሊ ህግ ተርጓሚውና ህግ አስፈጻሚው በጣም የተቸገረበት ጊዜ ነበር ብዬ ነው ማስበው ምክንያቱም ህዋት በአንድ መልኩ ፓርቲ ነው የነበረው በሌላ መልኩ ደግሞ የሽብር ስራን ይሰራ ነበር ህዝብን ያሸብራል ይሄ ሸን የሚባለው ምና ተብሎ ተፈራርሞ እስከዛሬ እኔም ባይ ዘ ወይ በጣም ላቀው የምፈልገው እስከዛሬ የሚያለው ኦነግ እንደጠቅላላ ተፈራርሞ ከኤርትራ ወደ ኢትዮጵያ ሲገባ ምንም የምናቀው ነገር የለም ምን ነበር የስምምነቱ እነዚህን አምጥቶ በሰጥታ ማዋቀር ውስጥ የከተተበት አምጥተው በኦሮሚያ ውስጥ ያፈሰሱበት ሁኔታ ነው ያለው የዛ ውጤትም የዛ እንዝላልነት ውጤትም ነው ብዬ ነው የማስበው በወቅቱ በስነ ስርዓት ኮንቴን ባለመደረጉ ያለ ነው ስለዚህ አትሊስት እነዚህን የሰሯቸውን ስህተቶች ለማጥራት ለማደስ ለማስተካከል የሚረዳ ነው የህግ አስተጓሚውና የህግ አስፈጻሚ ያለ የህግ ማቀፍ ያስባለው ህዝቡም ደግሞ 2-3 ያስባል ምንድነው ኤግዛክትሊ ለሚወስደው የነሱን መልእክት ያወጣ ለሚያስተላል ባለሚወግነው ወገን 2-3 ጊዜ እንዲያስብ ያደርጋል ሌላኛው ግን በአለም አቀፍ ደረጃ አሁን እንደያምና አሜሪካም ዚምዚም ስክስታም የሚመጡት አይ ቲንክ ኢትዮጵያ ላይ ተጽኖ ለማምጣት የሚፈልጉት እነዚህን አካላቶች ወደ ማhall ማምጣት ነው ማለት ነው እነዚህ ምንም አይነት የሞራል ለእንልና ስለሌለ ስፔሻሊ ኢትዮጵያ ላይ ባለው ሸኔ የሚባለውና የህዋት አንድ የሚያረጋቸው ትሬን ይደረጉ የነበሩትም ከህዋት ጋር እኩል እኮ ሰራዊታችን የመጡ ሰዎች ናቸው በለን መረጃ መስጠት ማለት ነው ሶ እነዚህ ሰዎችን ወደ ማhall ካመጡ
የትም መሄድ የሌላቸው ናቸው። ስለዚህ እንደው ሌሎች ነገሮች ዓለም አቀፍ የጫና ልምጣ ቢልም በግልጽ የኢትዮጵያ ፓርላማም የኢትዮጵያ ህግም የህገ መንግስቱም በሚፈቅደው መልኩ መፈረጃቸው ከፖለቲካችን መገለላቸው ነው ሀሳቡ ነው የተገለው። ሆፕፉሊ እነዚህ ሰዎች በሂደት ውስጥ ቢቀየሩና ዜጎቻችን ስለሆኑ ፍርዳቸውን ተቀብለው በሚቀጥለው ሁላችንም በሚጠቅም ላይ ቢሰማሩ ደስታዬ ነው። ማለት ፈራጅና በጣ ተፈራጅ ባይኖር ደስ የሚለኝ ነገር ነው። ግን ይሄ ወንጀል ግን ወንጀል ነው። የሚጮህ ደም አለ፣ የፈሰሰ ደም አለ። ለዛ ማጥሪያና ወደፊትም ይሄ ደም እንዳይፈስ የሚረዳቸው ይመስለኛል። ግን በዚህ ውስጥ ሌላው መተከል ዙሪያ ላይ ባለው ጉዳይ ላይ ለተከሰተው ራሱ ምንም ማለት በዛ አካባቢ የሚንቀሳቀሰውን ኃይል የመፈረጅ ነገር አላየሁበትም። በጣም ዘግናኝ ነገሮች የወጡበት ሁኔታ አለ። ሶ የኔ እንደ ጥያቄ ያየሁበትም አለ። ለምንድን ነው እዛ አካባቢ ላይ ያለውን እንቅስቃሴ በዚህ ደረጃ መፈረጅ አልቻለም? ምክንያቱም እስከምናውቀው ድረስ የቤኒሻንጉል ነፃነት እንትሮች ወታደሮች እንደሆኑ ነው ያንን እርድ ሲያካሂዱ የነበሩት፣ ወይም ተልከውም ቢሆን በዳይሬክትም ኢንዳይሬክትም። እና እዛ ላይ ያለውንም ነገር እኔ እንደ ጥያቄ ሁሉም ቦታ ላይ እኩል መሄድ አለበት፣ ህግ ሲወጣ ለሁሉም ነው መመዘኛ መሆን ያለበት። እና ከዚህ ውጪ አቲንክ ትክክለኛ ነገር ነው ብዬ ነው የማስበው። እሺ ባልደረቦቼ፣ አሳየሽ ታምሩ ከጀርመን፣ ሰብለወርቅ ታደሰ ከአውስትራሊያ ብሪዝበን ስለነበራችሁና ስላካፈላችሁን ሀሳባችሁ እጅግ በጣም እናመሰግናለን። እንግዲህ ተመልካቾቻችንና አድማጮቻችን ስትከታተሉት የቆያችሁት ከአዲስ አበባ ኢሳት ስቱዲዮ የሚተላለፍላችሁን እኛስ ፕሮግራማችን ነው። እኔ መታሰቢያ ቅጸላ ከባልደረቦቼ አስተናግጃችኋለሁ። ሀሳባችሁን በኢሳት እኛስ አት ኢቲኤስ ዶት ኮም ብላችሁ ላኩልን። እንዲሁም በስልክ ቁጥራችን በቴሌግራም እና በዋትሳፕ እንድትልኩልን አደራ እንላለን። እንግዲህ እንደተነጋገርነው ሀገራችን ካለባትና ዙሪያዋን ከከበቧት ችግሮች አንጻር የትኛውን እናስቀድም? እንደ ሀገር እንቀጥልና ሌላውን በሂደት እንፍታው፣ ወይስ አሁን ባለ ስሜታዊ ውሳኔ ሀገር የሚባል ነገር ሳይኖረን ይቅር ወይ የሚል ነው ምርጫውና ሁላችንም በስሜት ሳይሆን በማስተዋል እንድንጓዝ አደራ እንላለን። ሰላም ቆዩ።